So when I look at contracts that are going out to bid in all 50 states, okay, to build security style, heavily fortified, military style camps, the next generation, the reason why the left, and I don't even care about the left, it's really the socialist Marxist movement. That's who these people are. They want to confuse you, your gender, your division of races and all of this stuff, because they want to confuse your identity. Because when you don't have an identity, you can't talk the way I talk, because you don't know who the heck you are. Because when you look at history, and I'm a steward of history, and I believe that everybody out there should be a good steward of history. History typically repeats itself. So when you look at Mao and Stalin and Hitler, their tactics, what they did, they set up internment camp style stuff, right, at the beginning, and they were for processing. They were used for a lot of different purposes, kind of sort of like what's being set up all over the country. And then they were turned into military barracks. Some of them were turned into unfortunate areas where the Jews were housed and then were gassed, right? So they were turned into prisons, so to speak. So these type of behaviors and these type of facilities can have dual purpose. And so it's an alarming fact that right now in all 50 states, the government is putting out for bid and for contracts. And by the way, some of these are already contracted and there and being built or already set up to expand. የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው። መቼም ነጥቷለን አለ ምክንያት አመጣ። ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free. ጤና ይስጥልኝ በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ቅዳሜ ጥቅምት 9 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁ ፕሮግራም አሁን ይጀምራል። በራሴና በባለቤቴ ስም ሁላችሁንም እንደየላችሁበት ሀገር እንደየሰዓት አቆጣጠራችሁ ሰላምታችን ይድረሳችሁ። ሰላም ማለት እንፈልጋለን። እንዴት ናችሁ ቤተሰቦቻችን? ሰላም ናችሁ ወይ? ለፕሮግራማችን ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ። የቴሌግራምም ቻናል አለን። ዲስክሪፕሽኖቹን የሁሉንም ከዲስክሪፕሽን ላይ ከበታች ታገኛላችሁ። ከፕሮግራሙ በኋላ ጆይን አድርጉ። ፕሮግራሙ ጀምሯል ብላችሁ ደግሞ አሁን እዚህ ላይቭ ላይ ያለን ለብዙዎች ብትነግሩልን ከኛ ጋራ በቀጥታ ስርጭቱ መሳተፍ ይችላሉ ማለት ነው። ምክንያቱም የነሱ የወገኖቻችን በዚህ ዘመኑን ለማዋጀት ቆርጠን በተነሳንበት በአሁኑ ሰዓት ማለት ነው የሁላችንም ወገኖቻችን የኢትዮጵያውያንም የኤርትራኖችም እውነት ኢንፑታቸው ያስፈልገናል እና አይዲያ ሩም ላይ ከኛ ጋራ ቢወያዩ ፕሮግራሙን እያዩ በፕሮግራሙ ደስ ስለሚለን ያንን ብታደርጉልን በጣም ደስ ይለናል። አስተያየታችሁን አስቀምጡልን። በአይዲያ ሩም ውስጥ በፕሮግራሙ ሂደት እያነሳን እንመልሳለን፣ እንወያያለን። እንመልሳለን የሚለው እንኳን እንመልሳለን፣ እንማማራለን ሁላችንም። ዛሬም እንደተለመደው በጣም ወሳኝ የሆኑ ጠቃሚ የሆኑ ርዕሶች ላይ ነው ቆይታ የምናደርገው። የተወሰነችሁትን እስኪ ሰላም ልበል፣ ቁጥሩ ከዚህ በላይ እስከሚጨምር ድረስ። ዴቪድ የመጀመሪው ቤተሰባችን ነው። ሰላም ውታውን ያቀርበልን በአይዲያ ሩም ላይ። ሰላም ነው ወይ ዴቪድ? እንዴት ነህ? አሰፋሽ ንጉሴ የሁል ጊዜ ተከታታያችን ሰላም ነሽ ወይ? እህታችን እንዴት ነሽ? አብሆይ አለሙ ሰላም ነው ወይ? አብሆይ
ያሬድ መኮንን ወንድማችን እንዴት ነህ? ሰላም ነው ወንድማችን? ሁሉ ጊዜ ከኛ ጋር ነህ ያሬድ፣ እናመሰግናለን። ቤቲ ዘሜሎስ ሰላም እህታችን። ብሩክ ደስታም ወንድማችን የሁል ጊዜ ተከታታችን ነው። ሰላም ነው ወንድማችን፣ እንዴት ነህ? ሌሎቻችሁም ሁል ጊዜ ተከታታዮች ናቸው። አንዳንዶቹ ፋሚሊየር ፌሰስ ሁሌ ስለማይ አንዳንዶቹን እንደው ለዛ ነው እንጂ ብዙዎቻችሁ አንዳንዴም ጠፋም ብትሉም ትመጣላችሁ ተመለሳችሁ። ግን ሳይመች ኑሮ ማይመችም ማለት አንዳንድ ጊዜ። ብርሃኑ ስዩም ሰላም ነው ወንድሜ፣ እንዴት ነህ? ኢትዮ 777 ከባድ ቁጥር ነው 777። ብርሃኑ ጋቢሳም ወንድማችን ሰላምታውን አቀርቧል። ሰላም የሶፕ ቤተሰቦች ብሏል። እንግዲህ ቁጥሩ እየጨመረ ነው። አሁን አካኖት ከቻፕ ሁላችሁንም በጅምላ ሰላም ላለው እንግዲህ ዳንኤልም አለ፣ ኢትዮጵያ ሀገሬም አለ እዚህ ጋር ሰላምታውን እያቀረበ ነው። ዌን ዊል ኢት ቢግን ኢትዮጵያ ሀገሬ ያው ገብተናል ወንድማችን። ጽዮን ጴጥሮስ እህታችን አለች፣ የሁል ጊዜ ተመልካቻችን ነች። እሷም እናመሰግናለን። ወደ ታረጋይም የሁል ጊዜ ከኛ ጋር ነች። እግዚአብሔር ይመስገን። ሁላችሁንም እንግዲህ ሰላም ናችሁ ወይ? እንኳን ወደ ኢሶፕ ኢትዮጵያ በሰላም መጣችሁ። ስለዚህ እንግዲህ ዛሬ የምንቆይባቸውን መርሃ ግብሮች ለእናንተ በማሳወቅ ጀምራለሁ ማለት ነው። ባለቤቴ ከጎኔ ነች፣ ሰላምታዋን እያደረሰች ነው። እሷም እንግዲህ ሰላምታ ዌቭ እያደረገች ነው። ሰላምታዋ ይድረሳችሁ። ዛሬ የምንቆይባቸው መርሃ ግብሮች የሚከተሉት ናቸው። ኢሶፕ ኢትዮጵያ ዘ ግሎባላይዜሽን ኦፍ ሃንገር። እንግዲህ ዘ ግሎባላይዜሽን ኦፍ ሃንገር ማለት ጠኔን እንትን ማድረግ ማለት ነው። ጠኔን ኦልሞስት እንግዲህ ግሎባላይዝ ማድረግ፣ ዓለም አቀፋዊ ማድረግ፣ ጠሌን ዓለም አቀፋዊ ማድረግ ማለት ነው። እሱ ላይም ቆይታ እናደርጋለን። ሁለተኛ አሜሪካኖቹ ምን ቢያውቁ ነው በሚል ቆይታ እናደርጋለን። እንግዲህ የተምብሌል ፒክቸሩን ስትመለከቱት በራሪ ወረቀቱን ማስታወቂያ ሁለቱንም አንድ ላይ እንግዲህ ጨፍለቅ አድርገን ነው ጤፍ አሜሪካኖቹ ቢያውቁ ነው ብለን ጎን ለጎን ነው እንግዲህ ያመጣ ነው። ስለዚህ በጣም ጠቃሚ እንግዲህ መረጃዎችን የምንቀባበልበት መርሃ ግብር ነው ብለን እናስባለን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መሰባሰባችንን ይባርክልን። ሁላችሁም እንደየ ሃይማኖታችሁ ወደ አምላካችን ወደ ፈጣሪያችን ጸልዩ። እግዚአብሔር መሰባሰባችንን ይባርክልን። የምንማማርበት፣ ፍቅርን የምንገበይበት፣ ዘመኑን የምንዋጅበት፣ ለእኛም ለቤተሰቦቻችንም የምናተርፍበት መልእክት እግዚአብሔር በየልቦናችን ያኑርልን፣ መማማሪያ ያደርግልን። ይሄ ማንንም ከማንም የበለጠ እንበልጣለን ወይ የበለጠ አዋቂነን ብለን ለመቅረብ አይደለም። የመረመርነውን በዓለም ላይ ያገኘነውን ወደ እናንተ አምጥተን እናቀርባለን። እናንተ ደግሞ ከፈለጋችሁ ትወስዱታላችሁ። ግን ያው መረጃውን ከየት እንዳመጣን ሁል ጊዜ ዲስክሪፕሽን ላይ እናስቀምጣለን። ፓወርፖይንት ፒዲኤፍ ፋይሉንም ሁሌ እንደምናደርገው ደግሞ ቴሌግራም ላይ እናስቀምጣለን። ቪዲዮዎቹንም የምናሳያቸውን ዊዝ ዜር ኢንታይሪቲ ሳይቆራረጡ ደግሞ ቴሌግራም ላይ ሁሌ እንደምናደርገው እናስቀምጣለን። እንግዲህ ይሄ ምንድን ነው? በቃ ግልጽ የሆነ የማይወሻሽ ፋክቹዋል የሆነ እውነተኛ የሆነ መረጃ ለእናንተ ለመስጠት ነው እና ያንን በማድረጋችን ደስ ይለናል። እናንተ ደግሞ ጥረታችንን አይታችሁ እንደዚህ ተሰባስባችሁ ከኛ ጋር ቀጠሮችንን ጠብቃችሁ ስለምትመጡ በጣም ደስ ይለናል። እግዚአብሔር የተመሰገነ ይሁን። ታዲያ እንግዲህ ለእኔም ደግሞ አስተዋይ አይምሮ፣ ጨዋ የሆነ አንደበት፣ ማንንም የማላስቀይመት አንደበት እግዚአብሔር ይስጠኝ። ለፕሮግራሙ እንግዲህ ፍጻሜ ድረስ አብራችሁን ቆዩ። ዛሬ ግን እንግዲህ ሰምታችኋል ሁላችሁም ለተዋህዶ እምነት ብቻ ሳይሆን ለሙስሊሙ ማህበረሰብ፣ ለኢትዮጵያኖች በአጠቃላይ ማለት ይቻላል እንግዲህ የአባታችን የሊቀ ትጉሃን ቆሞስ የአባ መፍቅሬ ሰብ ሽኝት ነው። የደሴ ማቶት፣ የላሊበላው መብራት፣ የግሸኑ ድምቀት እያሉ ብዙ ሰዎች እየተናገሩ ነው እና የአባታችን ሽኝት ነው። ሰሞኑን ነው እንግዲህ ያው ዜና እረፍታቸውን እየሰማ ነው። በጣም ትልቅ አባት እንደነበሩ ብዙዎች ይናገራሉ። እኔ እንኳን በአካል አላገኘኋቸውም። ከተወሰነ ጊዜ በኋላ ነው ስለሳቸው የሰማሁት። በአካል ባገኛቸው ደስ ይለኝ ነበር እና ሁሌ ቀና ነበር እሳቸውን
ብዙ ነገር ሰምቻለሁ በርዘይርስ ያላቸውን ጸጋ በጣም ኢትዮጵያ እንደ ካህንም እንደ ባህታዊም እንደ መምህርም እንደገና ደግሞ ግሪን በማድረግ ስራ በመስራት በተግባር ያሳዩ ፍቅርን የሚሰጡ ፍቅር ለማንኛውም ለሰው ልጅ በአጠቃላይ የሚሰጡ ትልቅ አባት መሆናቸውን ሁሉም ሰው እንግዲህ ይሰማል። በተለይ ወደ ገዳማት ስትሄዱ ወደ ቤተክርስቲያን አካባቢ ሰዎች ይናገራሉና በደሴ ላሊበላ አካባቢ በጣም እና በግሸን ደብረ ከርቤ ማርያም ትልቅ አባት መሆናቸውን ሰዎች ሁሉ ይናገራሉ። እኔ እንኳን በአካል አላገኟቸውም። ያገኛቸዋቸው በህይወት በነበሩበት ዘመን ከነታቸው በረከትን ያገኛችሁ መባረክን ያገኛችሁ በጣም ልትኮሩ ይገባቸዋል። እድለኞች ናችሁ። እና ሽኝት ተደርጎ ነበር። እንግዲህ አባታችን ይኸው በስራ እንደዚህ ነው ተጠምደው እድሜያቸውን ያሳለፉት። በጣም ትሁት መሆናቸው የሚነገርላቸው ስራ ወዳድ መሆናቸው የሚነገርላቸው በደሴ በእነኚህ አድባራት ሁሉ በብዙዎቹ በላሊበላ በግሸን እሳቸው ኦልሞስት ያልተከሉት ዛፍ የለም እስከሚባል ድረስ ቤተክርስቲያናትን በመስራት ዛፍ በመትከል በቃ ባትል የሆነው ህይወታቸውን ዝቅ ብለው በማገልገል ያሳለፉ ትልቅ አባት ነበሩ። በዚህ ሁኔታ ታዲያ ፍቅራቸው ከመቃብር በላይ ለሰው ያሳዩት ፍቅር ማለት ነው በመቃብር በላይ በመሆኑ ምክንያት ዛሬ እረፍታቸው ሽኝታቸው ራዘር በተደረገበት ወቅት በደሴ በጣም በሚገርም ሁኔታ ትልቅ ነበር ሽኝት ነበር የተደረገው። እሱን አይተን በረከታቸው ይደርብን እንመለሳለን። በዚህ ወይ ቋንቋ አይነሽ ሚዲያን ለዚህ ማመስገን እንፈልጋለን። ሌሎቹንም እኔ እንግዲህ በሳስጄ ኤዲት አድርጌ ነው ያቀረብኩት። ቋንቋ አይነሽ ሚዲያ እናመሰግናለን። ታችን መቅረሰብ እንደ ሲማቸውም አፍቃሪ ሰው ወዳድ እንደነበሩ በቤተክርስቲያንና በማህበረሰቡ ተወዳጅ እንደሆኑ ከሳቸው የምንማረው ሰውን አቃፊ እንደሆነ ይህ ለሁላችንም መልእክት አስተላልፈዋልና ይህ መልእክት ተቀብለን እኛም በምንማርበት በምንሰራባቸው አጋጣሚዎች ሁሉ ለሰው ወዳድ ለሰው ፍቅር መሳጭዎች ሆነን እኛም የሳቸውን ሽኝት እንግዲህ እግዚአብሔር በመንግስቱ እንዲቀበላቸው በጸሎታችን እናስተውሳቸዋለን። ለቤተሰብ ለዘመድ መጽናናትን እንዲሰጥም እንመኛለን። እግዚአብሔር ነፍሳቸውን ይማር እንላለን። የአባታቸው በረከታቸው ይደርብን ከሁላችሁም ጋር እውነት ይሁን። በረከታቸው በጣም ትልቅ አባት ነው። እንግዲህ ያው ወደ እግዚአብሔር የፈለገውን በፈለገው ጊዜ ያደርጋል። ክብር ምስጋና ለአምላካችን ይሁን።
ከሳቸው ህይወት ተሞክሮ ያው እንዳያቸዋቸው ከሁሉም እምነት ተከታዮች የተናገሩትን ሰምታችኋል፣ እየሰማችሁም ነው። ለሁላችን ደግሞ እውነት አርአያ የሚሆን ህይወት ነው አሳልፈው አባታችን በክብር ወደ ፈጣሪያቸው ሄደው የሄዱት። እንደምታዩት አንዳንዶቻችሁ ጥምቀት ነው የሚመስለው ሁሉ ያላችኋሉ። አንዳንዶች አባቶች ሲናገሩ እኛ ታቦት ልንሳለም ነው የመጣን ሁሉ እያሉ የተናገሩ አባቶች አሉ። እና በጣም ደስ የሚል ነው። በረከታቸው ይደርብን፣ ነፍሳቸውን የአብርሃሙ ሥላሴ በገነት ያኑርልን። ይኸው ነው እንግዲህ። እንቀጥል ወደ ፕሮግራማችን። ወደሚቀጥሉት መርሃ ግብራችን ስንሄድ የመጀመሪያው እንግዲህ ሌተስት አፕዴት ነው እያየን ያለ ነው። ወደ ዋናዎቹ ሁለቱ መርሃ ግብሮቻችን ገና አልሄድንም። በሌተስት አፕዴት እንግዲህ ያለፉትን በዚህ ካለፈው ከተገናኘን በኋላ በዓለማችን በዜና የሆኑትን አንዳንድ ነገሮች አይተን ነው የምንነጋገረው። በዚህ መሰረት ወደ እንግሊዙ ወደዚህ ሀገር ይኸው በኦክቶበር 18 ከዚህ በፊት ይህንን እንኳን ተነጋግረንበት ነበር ካስታወሳችሁ። ግን አሁን ይሄ ሳይለንት ፕሬየር ነው የወሊድ የሚያቋርጡ ሆስፒታሎች አካባቢ ሄደው ሰዎች የሳይለንት ፕሬየር ያደርጋሉ። እና ሰዎች ለምንድነው ዝም ብለህ ሄደ አፍን ከፍተም ጾክ ብለን ባትጸልይ፣ ግን አቦርሽን ክሊኒኮች እየሄዱ አንዳንዶቹ የራሳቸው ልጆችን ያጡ በጽንስ ውስጥ ያሉ ልጆችን ያጡ አንዳንድ ጊዜ ነው ሚስቶች አይሰሙም፣ እኔ ይህንን ልጅ ማሳደግ አልፈልግም ብለው ሄደው ጽንስ የሚያስቋርጡ እናቶች አሉ። አባቶች ሄደው ይጸልያሉ እዛ ቦታ። እንግዲህ ይሄ የነሱ ምርጫ ነው። ከዚህ በፊት የእናቶች ደግሞ በተመሳሳይ ሁኔታ ደግሞ የተለያየ ችግር ገጥሟቸው እንደዚህ ጽንስ የተቋረጠባቸው እናቶች ሄደው አታችመንት ስላላቸው ልጆቻቸው ስለሆኑ እግዚአብሔር የሰጣቸው ልጆች ስለሆኑ ተወልደው አድገው በዚህ ምድር ላይ ባይኖሩም ግን ነፍሳቸውን የልጆቹን በገነት እንዲያኖር ፈጣሪያቸው ወደ እግዚአብሔር ይጸልያሉ። ያውም ጮክ ብለው ድምፅ ሳያሰሙ ነው የሚጸልዩት። እና ይህን እንግዲህ ከዚህ በፊት ባቀረብኩት ፕሮግራም አይታችኋል። አይቻልም እያሉ ፖሊሶች ህጉ ሳይወጣ በፊት የተወሰኑ ሰዎችን ያስሩ ነበር። አንዷ ሴትም እንደውም አሸንፋ ነበረ። ባለፈው ከዚህ በፊት ያሳየሁት ተከራክራ ኮምፐንሴሽንም ሁሉ ተሰጥቷት ነበር። ግን ይሄ ነገር በጣም የሚገርመው ነገር ከዚህ ጀርባ የጨለማው ማህበረሰብ አቦርሽንን መግፋቱ በዓለም ላይ በጣም ምክንያቱም ዲፖፑሌሽን አጀንዳ ነው። የዓለምን ህዝብ ቁጥር መቀነስ አንዱ ትልቅ አጀንዳ ስለሆነ የነሱ ይህን ነገር በፍርድ ቤት ሄደውበት ማለት ነው። በፍርድ ቤት ሄደው በ18 ኦክቶበር በሚያሳዝን ሁኔታ ትናንትና ማለት ነው እንግዲህ የእንግሊዝ ፍርድ ቤት ከዛሬ ጀምሮ ሳይለንት ፕሬየር አይቻልም ብሏል። ጸሎት በአፋችሁንም ሳትከፍቱም ቢሆን በአቦርሽን ክሊኒክ ውጭ ቆማችሁ መጸለይ ከዛሬ ጀምሮ ህገ ወጥ ነው ብሏል ማለት ነው። ይህ በጣም ታይቶ የማይታወቅ ዲሞክራሲ አለበት በሚባል ሀገር ተሰምቶ የማይታወቅ ነው። የዓለም ሚዲያዎች አንስተው ይህንን ጉዳይ እየተነጋገሩበት ነው። ያው እንግዲህ it has become law በእንግሊዝ ህግ ሆኗል ማለት ነው። the court was told he had been praying for his unborn son ሰውየው እንግዲህ የተፈረደበት ዛሬ 6 ዓመት በፊት ጽንሱ የተቋረጠበትን ልጅ ስለሱ ነበር የሚጸልየው። በዚህ ምክንያት ግን the court decided ከዛሬ ወደ አይቻልም የህገ ወጥ ነው ብሎ ብሏል ማለት ነው። የሚገርም ነው። ስለዚህ ካሁን በኋላ ሳይለንት ፕሬየር አይቻልም። ይህች እንግዲህ ወዴት ነው የምትሄደው የሚለው ነገር ቀስ ተብሎ አሁን በውርጃን በሚያስፈጽሙ ክሊኒኮች በር ላይ ተብሏል። ነገ ደግሞ ሌላም ቦታ እንግዲህ ውጪ መጸለይ አይቻልም የሚባለውን ነገር ሊያመጡ ይችላሉ። ምክንያቱም ማንን ጎዱ? ገብተው ክሊኒክ ውስጥ አልረበሹ እነኚህ ሰዎች። ለምን እንደዚህ አይነት ነገር እንደ ፍርድ ቤቱ እንደወሰነ የምናውቀው ነገር የለም። ግን ዓላማው ያው እንደተነጋገር ነው። ከዛ ጋራ በተያያዘ በዚሁ በእንግሊዝ ሀገር ሌላም ቦታ ሳንሄድ ሌላ ሀገር ሳንሄድ ይኸው ኖቲንግሃም ዩኒቨርሲቲ ደግሞ ተመሳሳይ የሚመስል አንድ ሌላ እርምጃ ወስዷል። ይሄ እርምጃ ደግሞ ምንድን ነው? በአንዳንድ ካሪኩለሞች ዩኒቨርሲቲ የሚያስተምረው ኖቲንግሃም እንግዲህ ከለንደን ትንሽ ወጣ ያለ ቦታ ያለ ክፍለ ሀገር ቦታ ነው። ስለዚህ የክርስትና እምነትን ቃል የያዙ ካሪኩለሞች
ማለት ቃላቶችን ለምሳሌ ለምሳሌ ሊትሬቸር የሚማር ሰው ይኖራል፣ ታሪክ የሚማር ሰው ሊኖር ይችላል። ስለዚህ በዛ ውስጥ ለምሳሌ ስለ ክርስቶስ የሚጠቅስ መጽሐፍ ካለ ወይም ለምሳሌ ስለ ጌታችን አወላለድ ስለ ከድንግል ስለመወለዱ ምናምን የሚናገር ወይም ደግሞ ከእሱ ጋር አብሮ ኃጢአትን ክርስቲያናዊ በሆነ መንገድ የሚጠቅስ ወይም ደግሞ መንግሥተ ሰማያትን ክርስቲያናዊ በሚሆን መንገድ የሚጠቅስ ፓሴጅ ያለበት መጽሐፍ ከላይብረሪ ይነሳልኝ ብለዋል። በጣም ከባድ ነገር ነው። ምክንያቱም ለምንድን ነው የተደረገው? ኖቲንግሃም ዩኒቨርሲቲ ላይብረሪ ሃዝ placed warnings on the work of medieval writings such as Chaucer, Gower, Hechiv and alternating views to expression of Christian faith የሚቀልጹ እነኚህ ይነሱ ሳይሆን እንዴት ነው ዋርኒንግ ልክ እንዴት ነው አሁን ፊልም አሁን ዜና በምናይበት ጊዜ ፍላሽ ፎቶግራፊ ካለው ብልጭ የሚል ከሆነ እና አንዳንድ ጊዜ አሁን በይሄ ፍላሽ ፎቶግራፊ የፍላሽ ብልጭ ማለት የሚረብሻቸው የአእምሮ ምናምን ያለባቸው ሰዎች እንደ ኤፒሌፕሲ የሚጥል በሽታ ያለባቸው ሰዎች በዛ ስለሚረበሹ ማለት ነው አስቀድሞ ይናገራል። እንደ ዋርኒንግ አለርት ይልካል ቲቪው የዜናውን ከማሳየቱ በፊት ቢወርንድ እንደዚህ ፍላሽ ፎቶግራፊ ያለው ዜናው ምናምን እንደሚል ማለት ነው። ስለዚህ አሁን እነኚህ መጽሐፎች ባሉበት ቦታ ማለት ነው የሚረበሹ ሰዎች አሉ ማለት ነው። እና በእነኚህ መጽሐፎች ውስጥ የሚረብሻችሁ ቴክስቶች ሊኖሩ ይችላሉና ተጠንቀቁ የሚል አለርት እንዲደረግ ኖቲንግሃም ዩኒቨርሲቲ አድርጓል። እነማን ናቸው የሚረበሹት? እስኪ በጣም እኮ የሚገርም ነው። ስቱደንትስ እና እዚህ ትምህርት ተማሪዎች ናቸው ይህንን ይነሱን እንደዚህ ይደረግልን ያሉት። Students at the University of Nottingham have been warned they may find some course materials distressing because of its Christian content ተብሏል። የክርስቲያን ኮንቴንት ስላለ ዲስትረስ ያደርጋቸዋል፣ በቃ ይረበሻቸዋል። እና ኖቲንግሃም ዩኒቨርሲቲ ይሄ ከምን ጋር ነው እንግዲህ ይሄ ዳይቨርሲቲ ኤንድ ኢንክሉዥን በሚባለው ምክንያቱም አሁን በቃ ሴጣን አምላኪውም ኤልጂቢቲ ኮሚኒቲውም የማያምነውም በቃ አይደለም ይሄ ደግሞ ሳይንሳዊ ነኝ እኔ ፔጋን ወርሺፕ ነው የማደርገው ዲያብሎስ ነው ማምለው የሚለው በሙሉ አንድ ላይ ተጠራቅሞ ስለሚማር እንግዲህ ዩኒቨርሲቲ ውስጥ የሌላውን የእስልምና እምነቱን ቁርአኑ ላይ አይደለም ያተኮሩት ኢን ፓርቲኩላር የመጽሐፍ ቅዱስ ላይ ኢን ፓርቲኩላር ያንን ተናርገው this content notice does not assume that all our students come from Christian background ሁሉም እኮ ክርስቲያን አይደለም ስለዚህ ወይ ኦፌንሲቭ ነው but even those students who are practicing Christians will find aspects of the late medieval world view they will encounter in Chaucer and other alienating and strange ስለዚህ አሁን እንግዲህ ስለ ኦልድ ቴስትመንት ከዚህ በፊት ኦባማ ሲናገር እንደነበረው አንዳንድ በኦልድ ቴስትመንት ጊዜ የነበሩ ነገሮች አሉ አይደለም ለምሳሌ የሰው አቀጣጦ ምናምን እነኚህ ዲስትረስ ያደርጋሉ ኃጢአት ሰርቶ ሰው የሚቀጣበት ማለት ነው እነሱ በቃ ዲስትረስ ያደርጋሉ ሲል ነበር ኦባማ ከዚህ በፊት ትዝ ይላቸዋል። ስለዚህ ያንን በተመሳሳይ መልኩ እንግዲህ ክርስቲያንን አታክ የሚያደርግ ነገር በዩኒቨርሲቲዎች እንግዲህ በትምህርት ተቋሞች ውስጥ እየሄዱ ነው ማለት ነው። እቺ እንግዲህ ወዴት ነው የምትሄደው ስንል በጣም የሚገርም ነው። ከዛሬው ፕሮግራማችን ጋር እንደውም ይሄዳልና እናነሳዋለን። ከዛ በመቀጠል እንግዲህ የሶፕ ኢትዮጵያ ያው እንደምታውቁት ስለ ዴብት ስዋፕ ዴብት ፎር ኔቸር ስዋፕ ነግራቸዋለሁ። ማለት ባጭሩ አገሮች በማደግ ላይ ያሉ አገሮች ከነ አይኤምኤፍ ከነ ወርልድ ባንክና ከፕራይቬት ኦርጋናይዜሽኖች ብድር የተበደሩ እንደ ኢትዮጵያ ያሉ አገሮች መክፈል ስለማይችሉ ዩናይትድ ኔሽን እንደገና እና አይኤምኤፍ እና ወርልድ ባንክ በጋራ በመሆን አሁን እንግዲህ እናንተ መክፈል አትችሉም፣ ኢንተረስቱን እንኳን መክፈል አልቻላችሁም፣ ስለዚህ አዲስ ፕላን አምጥተንላችኋል። ይህም ደግሞ ዴብት ፎር ኔቸር ስዋፕ ይባላል። ዴብት ፎር ኔቸር ስዋፕ ደግሞ ምንድን ነው? ለምሳሌ አሁን በኢትዮጵያ ለምሳሌ የሆነ አንድ አካባቢ ለምሳሌ ግድቡ አካባቢ ሊሆን ይችላል ወይ ለም የሆነ አካባቢ የነሱ በቃ ኤሪያ ኦፍ ዜር ቾይዝ
ይመርጡና ያችን አካባቢ ይህን ያህል ሄክታር የሆነ መሬት ለእኛ ለምሳሌ ትሰጡናላችሁ። ሌላ ነገር አይደለም። ለክላይሜት በክላይሜት ፕሪዘርቬሽን ሰበብ ለፕላኔቷ በቃ ተፈጥሮን በመንከባከብ ሰበብ እንይዘዋለን እኛ እና ካልኩሌት ይደረግላችኋል። እንግዲህ እናንተ በተባላችሁት መንገድ እያመረታችሁ ኢምፖርትና ኤክስፖርታችሁ ወይም ፕሮዳክሽናችሁ ልክ ክላይሜቱን እንግዲህ እኛ ባወጣነው ህግ መሰረት በተመለከተ ማለት ያወጣነውን ህግ በተመለከተ አይነት እያመረታችሁ ትርፋማ በሆናችሁ ጊዜ ያንን ስትከፍሉ ቀስ ከዛ መጨረሻ ባይባክ ስኪም ነው ከፍላችሁ ሲጨርሱ መሬታችሁ ይመለስላችኋል። እስከዛ እኛ እንጠቀምበት ለሌላ ነገር አይደለም አንወስድባችሁ እናንተ ሀገር ነው ያለው ነገር በሚል አይነት ሰበብ ይህንን ማስተዋወቃቸውን ነግራችሁ ነበር። ታዲያ በዚህ መንገድ እንግዲህ ለዚህ ሰለባ ከሆኑ ሀገሮች በዚህ በፊትም አምሹር አሳይቻችኋለሁ። ኤልሳልቫዶር ነች። እንደኛው እንግዲህ በገንዘብ ማለት ነው ችግረኛ ከሚባሉ ዕዳ ከበዛባቸው አገሮች አንዷ ነች። እንደውም ኤልሳልቫዶር ወደ ቻይናዎቹ ጠጋ ለማለት ቢትኮይንን እንደ ኦልሞስት እንደ ከረንሲ አድርጋ ተጠቅማ ነበረ። አይኤምኤፍ ወደ ቢትኮይን ወደ ቻይና ጠጋ የምትይውን ነገር እንትን አይሆንም፣ እኛ ብር እንሰጥሻለን፣ ስለዚህ ቢትኮይንን ከጨዋታው አውጪ ከከረንሲሽ እና ወደ ዶላር ብቻ ከተንቀሳቀሽ አይኤምኤፍ ብር ይሰጥሻል ምናምን ብለው ነበር። እንደዛም ብታቆምም ምንድነው ኤልሳልቫዶር አልሆነም። ስለዚህ ሁለተኛ ምንድነው የመጡበት አካሄድ፣ ስለዚህ ዴፕት ፎር ኔቸር ስዋፕን ደግሞ እስኪ ተጠቀሚ ብለው ከዛ ወዲያው እና አይኤምኤፎች ማንን አመጡ? ሶስተኛ እንግዲህ አበዳሪ ጄፒ ሞርጋን እንግዲህ እንደነ ሮስቻይልድ እንደው ዎል ስትሪት ግሩፕ ነው። ወደ እነኛ ሄደው ይህንን የፕራይቬት የግል ባንኩን አመጡና እንግዲህ ይህን የመሰለ የምታየው ደስ የሚል ቦታ ነው አይደል? ይህን የመሰለ ቦታ እኛ ፕሪዘርቭ እናደርግላቸዋለን በሚል እንግዲህ በ1 ቢሊዮን ዴፕት ፎር ኔቸር ስዋፕ ዲል ያው ራፕ አድርገውታል ማለት ነው። እንግዲህ ነገ አገራችንም እንግዲህ ወደዚህ ልትገባ ትችላለች ማለት ነው። ሌሎቹም ሀገሮች በዚህ እንትን ውስጥ እየተከተቱ ነው። ይኸው ብሉምበርግ አውጥቷል። ጄፒ ሞርጋን ቼዝ ኮ ሃዝ ራፕድ አፕ $1 billion refinancing deal for El Salvador, equivalent to roughly 14% of the country debts, in an arrangement that will help it channel funds towards conservation of its longest river. እና እነሱ እንግዲህ ኮንሰርቭ ሊያደርጉላት ነው። በቃ አሁን እኮ የኤል ሳልቫዶር አይደለም አሁን ንብረቱ ለጊዜው ማለት ነው የነ ጄፒ ሞርጋን ነው የነ ቢሊዮነሮቹ የነ ሮስቻይልድ የነ ሮክፌለር ምናምን እንደሚባሉት እንደማለት ነው። አያችሁ አሁን ዜና ነው እንግዲህ እና ኮንሰርቭ እናደርግላችኋለን እንጠብቃላችኋለን ያትማይሄድባችሁም ብሎ ማለት ኤል ሳልቫዶር መንግስት አሁን ባለው እንግዲህ በስትራክቸራል አድጀስትመንቱ በታምር መቼም አይከፍልምም። ስለዚህ መልሶ አይገዛውም ማለት ነው። አይከፍልም። በቃ እሱን ዘው ሜክ ሹር እንዳይከፍል የኤል ሳልቫዶር መንግስት ያደርጉታል። በቃ እንደዛ ነው። ከዛ በኋላ ይወስዱታል ማለት ነው። በቃ ምን እንትን አለው። ያው ዘ ትራንዛክሽን ዊች ሜሪስ ጄፒ ሞርጋን ፈርስት ስለ ሙሉን አንብቡት። ይህን ከተናገርኩት ውጭ የለም ከጊዜ አኳያ። ታዲያ ይህንን ስንነጋገር ወገኖቼ በጣም ደስ የሚል አርቲክል አገኘውና በጣም ግልጽ ያደርገዋል። አሌክስ ጎልድስቲን የሚባል ሰው እኔ ዲስክሪፕሽን ላይ ትችላቸዋለሁ። አንብቡት። በጣም ደስ የሚል ነው። አንብቡት በደንብ በቃ የምንነጋገርበትን ኢትዮጵያ ብሩን ከተበደረች በኋላ ከአይኤምኤፍ እና ከወርልድ ባንክ ስትራክቸራል አድጀስትመንት ቴክኒካል ተርም ነው። ምን ማለት ነው? ቤዚክሊ ይሄንን ካደረጋችሁ እኛ ምንላችሁን ፕሮሚስ ቃል የገባንላችሁን ብድር ቀስ በቀስ እንሰጣችኋለን። ግን ከነኛ ውስጥ አንዱ እንግዲህ አንደኛ ያው መጀመሪያ ልክ ሲጀምሩ በ30% ብራችንን ማውረድ ነው። አሁን ወደ 200 ብር ሊገባ ነው እንግዲህ አንድ ፓውንድ 180 ምናምን ነበር መሰለኝ ዛሬ። አስቡት። ቀስ ብለን እንደ ሶማሌ በኩርኩር አንድ ትንሽ ዕቃ ለመግዛት በኩርኩር ብር ይዘን ልንሄድ ነው ማለት ነው። ይሄን የሆነበት ምክንያት ምንድነው? ለመመለስ አንችልም ማለት ነው። ለመመለስ በቃ ይከብዳል፣ ብሩ የወደቀ ነው። ስለዚህ ነገ ወደዚሁ ኔቸር ፎር ስዋፕ ብሎ ዩልሲ በአይናችን እንግዲህ እኛ ምርጥ ቦታዎች ኢትዮጵያ ያሏት ሀብታም ነች ኢትዮጵያ። ኢንጂነር ቅጣው እጅጉ እንደነገረ ነፍሱን ይማር። ስለዚህ ነገ እንግዲህ በዚህ መልክ ይወስዳሉ ማለት ነው። ከፍላችሁ ሲጨርሱ እንመለስላችኋለን በሚል ማለት ነው። ታዲያ አርቲክል በደንብ ቁልጭ አድርጎ ያስቀምጧል።
በጣም ደስ የሚል አርቲክል ነው። በ2022 የተጻፈ ነው። ስትራክቸራል አጀስትመንት ሃው ዘ IMF ኤንድ ዘ ወርልድ ባንክ ሪፕረስ ፑር ካንትሪስ ኤንድ ፈነል ዜር ሪሶርስስ ቱ ሪች ዋንስ። እንዴት በስትራክቸራል አጀስትመንት በሚባለው ይህን ካደረግ እናበድራለን በሚለው በቃ በዚህ ሲስተም ማለት ነው እንዴት IMF እና ወርልድ ባንክ ድሃ አገሮችን በማደግ ላይ ያሉ አገሮችን ሪሶርሳቸውን መሬታቸውን አንጡራ ሀብታቸውን እንዴት ወስደው ማለት ነው ወደ ሀብታሞቹ እንደሚያሸጋግሩ ተብሎ የተጻፈውን እናንተ አንብቡት። ሊንኩ ስላለ ከበስተጀንትን ወደ 3-4 ገጽ ነው። በደንብ ብታነቡት በደንብ በጣም ደንስ ሆነ እንትን ነው። እኔ ግን እዚህ ጋር ባጭሩ ወሰድ አድርጌ ኮንቴንቱን አውጥቼዋለሁና ላንብብላችሁና ትንሽ ተወያይተን ወደሚቀጥለው ስላይድ እንሄዳለን። ምን ይላል? እየተረጎምኩ አነባዋለሁ። በእንግሊዝኛውን እያነበብኩት ማለት the IMF itself is a bit of a cross between a loan shark and a drug dealer አለ። በጣም ነው የሚገርመው። IMF ማለት አለ ልክ እንደ ድራግ ዲለር ድራግ እንደሚሸጥ የሆነ ሰው እና እንደገና ደግሞ እንደ ሎን ሻርክ ነው አለ። አሁን ለምሳሌ ድራግ ዲለሮች እንግዲህ ሰውን ሱሰኛ ነው የሚያደርጉት። ስለዚህ ሰው በሱስ ይጠመዳል ማለት ነው። ማለት ምንድን ነው? አሁን በዚህ በእዳው ስንመለከት በብድር አገሮች እንግዲህ እኛ በጣም ቆይተናል። መጀመሪያ IMF ልክ እንደተጀመረ የመጀመሪያ ብድር ከወሰዱ ሀገሮች አንዷ ነን። ከዛ በኋላ ግን እንግዲህ በቃ እነሱ ጦርነት በዛ በኩል እንዲነሳብን ብጥብጥ እንዲነሳብን ኢትዮጵያ ሰላም እንዳታደርግ በሚሆንበት ጊዜ መንግስታት ኦቨር ዘ ይርስ ስትራክቸር አጀስትመንቱን ተቆጣጥረው ማለት ነው። እንዳሁኑ እንደዚህ ብርግድ ያለ ስትራክቸራል አጀስትመንት አልነበረም። ተቆጣጥረው ግን በቃ ብድር ሱስ ሆኖብን ነበር። በቃ ሱስ ነው ማለት ምንድን ነው? የአመቱን ራሱ እንትን ሲሰራ ኢኮኖሚ ባጀት ሲሰራ ብድሩን ታሳቢ እየተደረገ ነው የሚሰራው። ሱሰኛ ስለሆነ ነው ሀገሩ መንግስት በየጊዜው የሚመጣው ያለ ብድር ያለ IMF ብድር እንደማይሰራ አገሩን እንደማይመራ ያውቀዋል ማለት ነው። ስለዚህ አንደኛው እንደ ድራግ ዲለር ነው አለ IMF። ከዛ ቀጠለና ምን አለ? እንደገና እንደ ሎን ሻርክም ነው አለ። ሎን ሻርክ ማለት ምንድነው? አሁን በስትራክቸራል አጀስትመንቱ ሎን ሻርክ ማለት ሰዎች በጣም ባንኮች አላበድር ሲሏቸው ይሄ ኢንተረስት ሬታቸው ትንሽ የሆኑ ኦርጋናይዜሽኖች አላበድር አንተ ክሬዲት ሂስትሪ የወረደ ነውና አናበድርም ሲሉ ባንኮች ማለት ነው በግለሰብ ደረጃ እንኳን ከዛ በቃ ሰው ይቸገርና 100 ፓውንድ ተበድረ 500 ፓውንድ አድርገህ ተመልሳለህ አይነት በቃ የሌላ አይነት ነገር እንትን ውስጥ ይገባሉ። በቃ ሎን ሻርክ የሚባለው እንደዛ ነው። እና ፌር ያልሆነ ኢንተረስት ሬት ማለት ነው የሚያስከፍሉ። አንደኛው ይሄ ነው። በጣም የሚገርም አርቲክል ነው። ከዛ they work hard to get a country hooked on debt and then use that debt addiction to gradually siphon off capital and natural resources። ያንን በኋላ መክፈል ስለማይችሉ ሀገሮቹ ያንን ዕዳ ተጠቅመው በቃ ሪሶርሳቸውን፣ ነዳጃቸውን፣ ፔትሮላቸውን፣ ማዕድናቸውን የሚበሉበትን መንገድ ደግሞ ያመቻቻሉ። አያችሁ አሁን ለዚህ ነው አሁን ወደዛ እርምጃ የሄዱት። አሁን ወደ መብላቱ እየመጡ ነው። ለዚህ ነው አሁን ነጮቹ መመላለስ የጀመሩት። ከብድሩ በኋላ የተፈራረሙትን እነሱ ስለሚያውቁ መመላለስ ሩጫ የጨመሩት ለዚህ ነው። መለሰ ዜናዊ መንግስት እንኳን ይሄንን ነጮቹ ብልጣብልጦች መሆን ይፈልጋሉ ብሎ እንግሊዝ የመጣ ጊዜ ሲናገርን ያስታውሳሉ። ከዛስ much of the work of the IMF and the World Bank adds up to something like colonization 2.0 ስለዚህ እንደ ቀኝ ግዛት ነው። ድሮፕ 1.0 ቢባል የኛው 2.0 ዳግም አፍሪካን እንደተቀራመዱት ቀኝ ገዢዎቹ አሁንም ይህንን የሚያደርጉበት ሲስተም ነው አለ። ይሄ አርቲክል ነው እንግዲህ where a country's money and resources end up flowing to Washington DC። መጨረሻ የሚሆነው ምንድን ነው? አሁን በኢትዮጵያ የሚደረገው የአገሮቹ IMF የሚያደርገው ወርልድ ባንክ የሚያደርገው በቃ ዓላማው the country's money and resources end up flowing to Washington DC ወደ ዋሽንግተን ዲሲ እንዲሄድ to London ወደ ለንደን እንዲሄድ ፓሪስ ወደ ፈረንሳይ እንዲሄድ ብራስልስ ወደ ቤልጅየም እንዲሄድ and በርሊን ወደ ጀርመን እንዲሄድ። እነኛ ሀገሮች አይደሉም አሁን እንደዚህ እያሰፈሰፉ ያሉት መመላለስ ያበዙት እነኛ ሀገሮች ናቸው በኢትዮጵያም ታሪክ። ከዛ የሚገርመው ነገር መጨረሻ የተናገረው the IMF likes to work with dictators አለ። በጣም የሚገርመው IMF ዲክቴተሮች በአገር ላይ ዲክቴተሮች አሁን እንዳልነው ለኢትዮጵያ መሪ ማለት ነው ዲክቴተሮች የአገሪቱ ፖሊስ ሰውን እንደፈለገ የሚገጭ
መንግስቱ ዲክቴተር ሆኖ ጋዜጠኛን እንደፈለገ የሚያጉር እስር ቤት እንደፈለገ በቃ የሚያደርገው ማንንም የማይሰማ ፍርድ ቤት ምንድነው ፓርላማ ጠርቶ ራሱ አውርቶ ራሱ ሲጨርስ አላለ በቃ ያንን ድምፅ መስማት የማይፈልግ የተቃወመው ቀስ ብሎ በእጁ ዙር የሚያስገድል ምናምን ዲክቴተር መሪ ጋር አይኤምኤፍ መስራት ይወዳል። ለምን አለ because አለ they make it easy to sell out a country and its people አገሪቱንና ህዝቡን ለመሸጥ በጣም ስለሚቀላቸው አያችሁ እየተሸጠን ነው ማለት ነው። we are being sold as a country አገራችን ሪሶርስ እንደ አገርም እየተሸጠች ነው። አንብቡት ይሄንን a structural adjustment how the IMF and World Bank represses poor countries and funnel their resources to rich countries በአርቲክሉ እንግዲህ በአሌክስ ጎልድስቲን ነው። ይሄንን አንብቡት በጣም ይገርማል። በጣም የሚገርም አርቲክል ነው። በደንብ እንግዲህ ይሄንን በዚህ ጉዳይ ላይ ማንበብ የሚፈልግ ሰው እንደው እንኳን እርግጠኛ ያልሆነ ሰው ይሄንን አርቲክል ቢያነብ ክሊሩንለታል ብዬ አስባለሁ። ታዲያ ከዚህ ጋር በተነሳሳ እንግዲህ አሁን ያው አዲስ የተመረጠውም እንግዲህ ፕሬዚዳንት ታዬ አሁን በሱ ዙሪያም እንግዲህ ዩናይትድ ኔሽን የተባበሩት መንግስታት ምንም የሚያደናቀፋችሁ አይፈልጉም ነው ላይክ አሁን እኛ አሁን እንግዲህ በእነሱ አሁን ካልኩሌሽን ይሄን የአይኤምኤፍን እንትን የሚቃወም የኢትዮጵያ መንግስት የሚቃወም ወርልድ ባንክን አካሄዳችሁን የሚቃወም የኢትዮጵያዊ መብት ምናምን የሚል በቃ አላለም ናሽናሊስቲክ የሆነ ፓትሪዮቲክ የሆነ ቪው ያለው እንደዚህ አይነት ሰው አይፈለግም፣ ቴሮሪስት ነው። ስለዚህ ይህንን አሁን ለማብረገብና አሁን እሱም እንግዲህ የሲሲቲቪ ካሜራውንም በየመንገድ ላይ ያለውን ካሜራውን ምናምን እየዘረጋ በዛ ቴክኖሎጂ እየተሰጠው አይደለ። ስለዚህ ይሄ ሰውዬ በጣም ብዙ ጊዜ ለነገሩ ይሄ ፕሬዚዳንት ታዬ የሚባለው ሰውዬ ብዙ ጊዜ በጣም ብዙ መናገር አልፈልግም በጣም ለዚህ በቃ የተገባ ነው። ሽብርነትን በመዋጋት የተገኘው ውጤት መቀልበስ የለበትም ማለት አሸባሪነትን ሽብርተኝነትን በመዋጋት የተገኘው ውጤት መቀልበስ የለበትም ብሎ ከእንግዲህ ከዩናይትድ ኔሽን ምክትል ዋና ጸሐፊ ከተባበሩት መንግስታት ማለት ነው ምክትል ዋና ጸሐፊና የፖለቲካና የሰላም ግንባታ ጉዳይ ኃላፊ ሮዝመሪ ዲካርሎ ጋራ መወያየታቸው በማህበራዊት በድረገጹ ጻፈ ለጠፈ ተብሏል። እቺ በሙሉ እንግዲህ አሁን ብዙ ቴሮሪስት የሚባሉ ሰዎች አሉ። አሁን እነፋኖም እንግዲህ ውስጥ ነው የሚገቡት። አሁን በቃ ዝም ብሎ ጸጥ ለጥ ብሎ የማይገዛ በሙሉ እንትን ነው ማለት ነው። ስለዚህ አሁን ዜና ሪሊ ቦዘርድ አባውት ስለ ውጭው ከውጭ ኢትዮጵያን አታክ ለሚያደርግ ስለ ግብጾቹ እየተጨነቁ አይደለም፣ ሀገር ውስጥ ስላለው ነው። ስለዚህ በምን አይነት እኛ አሁን ሳንረበሽ እባክህ ኢትዮጵያን መጋጥ አለብን አሁን በቃ ብለው በሚናገሩበት ጊዜ የሚረብሻቸው አይፈልጉም። እና ያንን በደንብ ለማጠናከር ያው እንግዲህ እና አፍሪኮምም አፍሪካን ኮማንድም አሁን ብዙ እግር ያበዛሉ ወደ ኢትዮጵያ ብሊቭ ሚ የምናየው ጉዳይ ነው። ከዛ ደግሞ በተጨማሪ በሌተስት አፕዴታችን የምናየው ይሄ ደግሞ በስንት ከአራት ቀን በፊት መሆኑ ነው እነ ቴዎድሮስ አዳኖም እንግዲህ ያው እንትን አድርገዋል፣ ሚቲንግ አድርገዋል ከጀርመኑ እንግዲህ ቻንስለር ጋራ ፌዴራል ቻንስለር ኦፍ ጀርመኒ እና ከቢል ጌትስ ጋራ ሚቲንግ አድርገዋል፣ ስብሰባ አድርገዋል። የዙም መሰለኝ በዙም ሚቲንግ መሰለኝ። እና በዚህ ዙም ሚቲንግ የተወያዩት ነገር ምንድን ነው? በቃ እነኛ አፍሪካኖች እንደው አልከተል እያሉ አስቸገሩ እንዴ እና ዝም ብለን እንደው ማየት የለብንም መከተብ አለባቸው። ዋቴቨርኛው የምናመጣውን ነገር በቃ ጠቀሜታ አለው ካል መከተብ ነው ምናምን ተብሏል። እና የሚገርማችሁ ነገር በአውራ ጉንፋን ጊዜ በስተቀኝ ባለውን አርቲክል ስትመለከቱ ይሄ የጀርመኑ ቻንስለር እንግዲህ መድኃኒቱም ከሚሰራው አገር አንደኛው በዲያው ጀርመን ነው። ስለዚህ ህዝቡ እንዲከተብ የምትፈልግ ከሆነ በአፍሪካ ለምን አፍሪካኖች ፓተንቱን ባለቤትነቱን የክትባቱን ባለቤትነት ለምን ያንተ የቢል ጌትስ የነምናምን ለምን ይሆናል? ይልቅ የነንትና ለምን አታረግምና የአፍሪካኖች ፓተንቱን አንሳውና የባለቤትነት የኛ ብቻ ነው የምትሉትን ተውና አፍሪካኖች የራሳቸውን ቨርዥን መድኃኒት ይስሩና ለራሳቸው ያምርቱ ብሎ እዚህ ጋዜጣ የጠየቀውን ተመልከቱና ጀርመኒን ባይንድ ገንዘብ ራሱ ከጀርባው እንግዲህ አሁን ቢል ጌትስ ፓተንት ያደረገው ብዙ ነገር አለ እንደምታውቁት በቫክሲኔሽን ላይ ፓተንት ስላደረገ እንደ ቫክሲኔሽን
አንድ ብር አስቀምጬ $1 እኮ አስቀምጬ አጥፍቼ እንትኑን ክትባቱን ለመስራት 20 ብር ነው የማገኘው እያለ ዲ 120 ተሰምቶ አይታወቅም እያለ ቪዲዮን አሳይቻቸዋለሁ ባለፈው። ስለዚህ መሽ ገንዘብ እንደሚጠቅሙ እግዚአብሔር ይወቀው እና በዚህ ጉዳይ ላይ ዶክተር ቴዲ አንግሪ ሆኖ ሰሞኑን ተናግሯል። በጣም ተናዷልና ብዙ ሰዎች እያሳዩ ነው በየቦታው የውጮቹም ሁሉ እየተናገሩ ነው። ያው እነሱ መናገር የማይችሉትም ለዚህ እኮ ነው የመረጡት። ቴድሮስ አድሃኖምን እኮ የሁለተኛም ጊዜም የተመረጠው በቃ አንድ ኢትዮጵያዊን እዛ ጋር ገትረው ምንድነው ዘቡጊማን በቃ ዘቡጊማን ሳይሆን ምንድነው ስኬፕ ጎድ አድርገውታል። በቃ ቴድሮስ አድሃኖም ነው ያለው። ቴድሮስ አድሃኖም ነው የሚወረወረው እሱ ላይ ነው። በቃ ስላደርገው እሱ ወጥቶ በቃ እንትን እያለ እየተቅለሰለሰ ምናምን we have to do something እያለ ነው። እና በዚህም ጉዳይ ላይ ያለውን እንስማና እስኪ እንመለስ። More than 14 million children in 2022 did not receive a single dose of vaccine. 14 ሚሊዮን እንግዲህ ስለ አፍሪካኖች ነው የሚያወራው። እርግጠኛ 14 ሚሊዮን ህዝብ አልተከተበም ህጻናቶችና ይሄ የሆነበት ምክንያት ደግሞ አንቲቫክሰሮች እነኚህ ክትባትን እንደኛ ማለት ነው እንግዲህ የሚቃወሙ ሰዎች አስቸግረውናልና የሆነ ነገር ማድረግ አለብን እነኚህ ሰዎች እያሉ ነው በፊት ለፊት ስሙት። Working together with partners like Gavi and UNICEF, we aim to halve that number by 2030. But ስለዚህ በ2030 ሊያሻሽል እኮ ነው እንግዲህ አሁን እስከ 2030 ድረስ እነኛ 14 ሚሊዮን ያልተከተቡ ልጆች መከተብ መቻል አለባቸው። እና እነማን ናቸው እንግዲህ ያው ስሙን ሰምታችኋል። እንድንጠራ ይፈቀደልንም እዚህ ጋር ያወሩብናል። ደግሞ ይህን ቪዲዮ ተመልከቱ። The serious challenge that's posed by anti-vaxxers, and I think we need to strategize to really push back because vaccines work, vaccines affect adults, and we have science evidence on our side. I think it's time to be more aggressive in pushing back on anti-vaxxers. I think they use COVID as an opportunity and, all the havoc they're creating. Havoc አይደለም havoc ነው ደግሞ ባይዘው እና havoc they are creating anti-vaxxers እና የሆነ ነገር ማድረግ መቻል አለብን ብሏል። እንግዲህ ናው ምንድነው እንግዲህ አሁን ስለዚህ የሚያወራ ዝም ብሎ እንትን ሳይሆን እስራት ከዚህ በፊት ሳውሩበት የነበረው ነገር አላል እስራት ያጋጥማቸው ምናምን ሊል ነው እንግዲህ እና ወደዛ እየሄዱ ነው። በጣም ያሳዝናል። እንትን ብሏል ማለት ነው፣ ተደነጋግሯል ማለት ነው። ደስ ነው የሚለን እንደዚህ የሚሆንበት ጊዜ አንዱ ያወሬው ፈረሰኛ ነው። ትክክል ኤፍሬም ስለ ክሎኒንግ መቼ ነው? በቅርብ ጊዜ ወንድሜ፣ በቅርብ ጊዜ እንሰራለን። ኦኬ ዘ ግሎባላይዜሽን ኦፍ ሃንገር ጠኔን እንግዲህ ዓለም አቀፋዊ ማድረግ ብለናል። ዘ ግሎባላይዜሽን ኦፍ ሃንገር እስኪ በሱ ላይ ነው ቆይታ የምናደርገው እና እየተመለከታችሁ ያላችሁት የሶፒ ኢትዮጵያ በሁለቱ የዩቲዩብ ገጾች ነው። ከፕሮግራሙ በኋላ ደግሞ እናስቀምጣለን ሁሉም የዛሬውንም ቪዲዮም ቴሌግራም ላይ እናስቀምጣለን። ምክንያቱም አሁን እያያችሁ እንደሆነ ሰሞኑን ማድረገው እንዳለ ቪዲዮን ራሱ ቴሌግራም ላይ አስቀምጠዋለሁ። ምክንያቱም በፊት አሁን ታጉዙኝ ወንድሞቼ እህቶቼ የነበራችሁ ለቲክቶክ በሚሆን ቨርዥን እያሳጠራችሁ ስራ በዛባችሁ መሰለኝ ሰሞኑን ትታችሁታል። እኔ ግን ቪዲዮውን እንዳለ ሙሉውን እያስቀመጥኩ ነው አነሰ ባለ ፋይል። አምሹር እሱን ሼር ማድረግ ትችላላችሁ። ግን ለቲክቶክ ቨርዥን እባካችሁ እንደዛ ደግሞ ብታደርጉ በፊት እንደምታደርጉ ቢግ እርዳታ ነው። ምክንያቱም ይህንን ፕሮብሌም መወጣት የምንችለው በጋራ ስንሰራ ነው እና ለህዝባችን እስኪ የድርሻችንን እንድታደርጉ አደራላለሁ እና አትድከሙ። ዛሬ ማድረግ ባትችሉ ነገ ከነገ ወዲያም አድርጉት፣ ግድ የለም። ዋናው ቲክቶክ መንደር እየቆራረጣችሁ እናንተ የኛው ቢቀርብ ምናምን ብላችሁ ትላጣጥፉት ጥሩ ነው። ሰው ጋር ይደርሳል፣ እየደረሰ ነው። እንትናችሁን ደግሞ እያየው ነው፣ ለውጡን እያየው ነው። ለዛ ነው። ኦኬ ይሄኛው እንግዲህ የመጀመሪያው መርሃ ግብራችን ነው። እስኪ ምን እንላለን? ታዲያኛው መርሃ ግብር እንግዲህ በመጽሐፍ ቅዱስ ከጌታችን ባገኘነው በአምላክ አምላካችን ባገኘነው ሕያው ቃል ከነቢየ ዳዊት ቃል ከዳዊት መዝሙር ወስደን እንጀምራለን። መዝሙረ ዳዊት ምዕራፍ 74 ቁጥር 12 ጀምሮ ያለውን ስናነብ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባህርን
በኃይልህ አጸናት። አንተ የእባቦችን ራስ በውሃ ውስጥ ሰበርህ፣ አንተም የዘንዶውን ራሶች ቀጠቀጥህ። ለኢትዮጵያ ሰዎችም ምግባቸውን ሰጣቸው። በጣም ድንቅ ቃል ነው። የመጨረሻውን ቃል ስንወስድ 14 ቁጥር ያለው እንዳለ አንድ ላይ ቢነበብ የበለጠ ትርጉም አለው። ግን ለኢትዮጵያ ሰዎች ምግባቸውን ሰጣቸው የሚለውን አስምሩልኝና አባቶች ሲተረጉሙት ከጤፍንም በብዙ አመስጥረው ያስተምራሉ። እሱን ሄዳችሁ እንትን ብትሉ በጣም ይገርማል። ከዛ ደግሞ በተጨማሪ ደግሞ ለኢትዮጵያውያን ምግባቸውን ሰጣቸው የሚለውንም የእግዚአብሔር ቃልም እንደሆነ አብረው ደግሞ ይናገራሉ። እንግዲህ ኢትዮጵያ ማህደሬ ነች ስላለ ማህደሩ ነች እኮ የጌታችን የመድኃኒታችን ኢየሱስ ክርስቶስ የአምላካችን ማህደሩ ነች። ይህንን ደግሞ ስንመለከት በጣም ይገርማል። በኦሪት ብንሄድ ወደኋላ ጽላቱ መጥቶ መቀመጡን ስንመለከት ይሄ የኢትዮጵያ የእግዚአብሔር ምርጥ ዕቃ የሆኑ ነገሮች በሙሉ እየመጡ መቀመጣቸውን እናያለን። ከዛ ጋር አብሮ ደግሞ እንግዲህ በህንደኬ ጃንደረባ ወደ ኢየሩሳሌም ሄዶ የመምጣቱን ከዛም እምነቱን ይዞ የመምጣቱን እሱን ደግሞ ስንመለከትም እሱም የእግዚአብሔር ምርጥ ዕቃ መቀመጫ መሆኑን ቃሉንም መቀመጫ መሆኑ ሀገራችንን እናውቃለን። እንደገና የንግሥት ሳባን ጉዞ እና ከሱም ደግሞ በሰለሞን ጊዜ የመጀመሪያዋን ልጇን ሚኒሊክን ቀዘፈርስትን የመውለዷን ደግሞ ስናይ የእግዚአብሔር ቃል ኪዳኑ ምርጥ ዕቃው ወደ ኢትዮጵያ መምጣቱን እናያለን። ከዛ ደግሞ ወደ የቅርብ ጊዜ ታሪክ ወደ አዲስ ኪዳንም ደግሞ በምንመጣበት ጊዜ ከዛ ቀደም ልበልና የሙሴን ደግሞ እግዚአብሔርን ሊያገኝ መጥቶ ሚስቱን የመጀመሪያ ሚስቱን ከኢትዮጵያዊ ማድረጉን ከዛ ከሷም ደግሞ እንግዲህ የተገኘውን በረከት ሁሉ ስናይ ነው የእግዚአብሔር ምርጥ ዕቃ የእግዚአብሔር ፈቃዱ ከኢትዮጵያ ጋር ያለውን ሁሉ እናያለን። ከዛ እናንተ እስራኤላውያን በእውነት እንደ ኢትዮጵያውያንን ያልወዳችሁ ምን የሚለውን የእግዚአብሔርም ቃል ደግሞ ስንመለከት የእግዚአብሔር ምርጥ ዕቃ ያለባት አገር መሆኗንም እንመለከታለን። ከዛ ወደ አዲስ ኪዳን ደግሞ ስንመጣ ደግሞ የመስቀሉ መግሸን ደርቤ ከርቤ ማርያም የተመቀመጡን እናያለን እና ከዛም ጋር አብሮ ደግሞ በዳዊት መዝሙር ላይ ጠላቶቹ አፈር ይልሳሉ ኢትዮጵያውያን በፊቱ ይሰግዳሉ የሚለውን ቃልም እንደገና ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች የሚለው እነኚህ ሁሉ ቃላቶች በሙሉ እግዚአብሔር ከጌታችን መድኃኒታችን ኢየሱስ ክርስቶስ ለኢትዮጵያኖች የሰጠውን ትልቅ የተስፋ ቃል ምርጫውንም የሚያሳይ ነውና በጣም ደስ ይለናል። ታዲያ እኛ ባህላችንን፣ እሴታችንን፣ መዋደዳችንን ወደ እንትኑም ስንመለከት እንደዚሁ ነው። ወደ እስልምናውም ሃይማኖት በምንሄድበት ጊዜ የነቢዩ መሐመድ እንግዲህ እንዴት ለምሳሌ ስለ ቢላል ስናወራ ሄዶ መካ መዲና የመጀመሪያው እግዚአብሔርን ያመሰገነ ቢላል ኢትዮጵያዊ መሆኑን በቁርአንም ይነገራል። እንግዲህ ወንድሞቼ እናንተ እዛ ላይ መናገር ትችላላችሁ። ከዛ በኋላ የኢትዮጵያን ትስስር ፍትህ የሚያውቅ ንጉሥ አለ፣ ወደ እሱ ብትሄዱ ትተርፋላችሁ ብሎ ነቢዩ መሐመድ ስለተነገራቸው በነጋሺ ጊዜ ወደ ኢትዮጵያ መጥተው ያን እንደተደረገ ከዛ በኋላ ህዝቡ በሰላም በፍቅር ተሳስሮ የመኖሩንም ታሪክ የምናነበው በኢትዮጵያ ነው። በሌላ ሀገር ታሪክ እንደዚህ አናነብም። ህዝቡ አሁን ቅርብ ጊዜ በኋላ ሌላ ችግር ጠላቶቻችን እርሾ አድርገውበት ሌላ ነገር መጣብን እንጂ እንዳልነበር የሚኖር ነው። ስለዚህ አሁንም ማለት ነው እንግዲህ አሁን የኢትዮጵያን ምግባችንን፣ ባህላችንን፣ ሃይማኖታችንን፣ ፍቅራችንን ለመበረዝ ኢቭን ራሱ መተሳሰራችንን ሁሉ ለመበረዝ ለመበከል ጠላቶቻችን ዛሬ ሳይሆኑ በጣም ብዙ መቶ ዓመታት ጥረት ሲያደርጉ ነበር። አሁን ግን አይ ቲንክ ከበፊቱ አሁን በተሻለ ሁኔታ ስኬት እያገኙ ይመስላል። ይሄ ከነኚህ ውስጥ ደግሞ አንዱ ምግባችንን እንግዲህ ላይ ትኩረት አድርገው ምግባችንን እንደ ዌፐን በላያችን ላይ መጠቀም ነው። ለዚህ ነው ይህንን ጥቅስ እዚህ ጋር ያመጣሁት። ስለዚህ እንግዲህ በዚህ ጉዳይ ላይ ሁለት ታላላቅ ማከብራቸውን ወንድሞች እጠቅሳለሁ። አንደኛው ደግሞ በጣም የሚያሳዝንም ወንድማችንንም እናነሳለን። ለማንኛውም መጀመሪያ ይህ ሚሊዮን በላይ የሚባል ወንድማችን በዚህ በወጣው አርቲክል ላይ ተነስተን በ2023 የዛሬ ዓመት ማለት ነው በወጣውን አርቲክል አይተን እናነባል። ጄኔቲክ ሃቮክ
5 reasons to be concerned about gene edited ጤፍ ብሏል። እንግዲህ ሚሊዮን በላይ በዚህ አርቲክል ላይ ጤፍን ጂን ኤዲት በሚደረግበት ጊዜ ማለት በላቦራቶሪ ወስደው ዘሩን ማለት ነው በሚያዳቅሩት ጊዜና መልሰው ለገበሬዎቻችን በሚልኩበት ጊዜ ይህንን እየተጀምሯልና እያንዳንዱ የኢትዮጵያውያን ገበሬዎች የኢትዮጵያ መንግስት ይህንን በትኩረት ሰጥቶ ሊያየው የሚገባ ነገር ነው፣ አሳሳቢ ነገር ነው ብሎ ማለት ነው። A US research center has created a new variety of ጤፍ። ስለዚህ ጤፍን ወስደው ማለት ነው ሌላ አይነት ቫራይቲ በላቦራቶሪ ቀይረው ማለት ነው አዳቅለው ጄን ሞዲፋይድ አድርገው ማለት ነው ዘረመል አድርገው ይሄንን ወደ ማርኬቱ ወደ ኢትዮጵያ ለማስገባት ጥረት አድርገዋል። እንግዲህ በዛሬ ዓመት ማለት ነው። የሚገርመው ነገር ምንድነው? ባለ ሁለት ብሌድ ነው እንቅስቃሴያቸው። አንደኛው በአገር ውስጥ ባይዘው በእኛ ላይ ስቴብል በሚባሉ ምግባቸው ስቴብል የሆነ አገሮች አንዳንዱ ጋር በቆሎ፣ አንዳንዱ ጋር ስንዴ፣ አንዳንዱ ጋር ጤፍ በእኛ ሀገር በሚሆንበት ጊዜ እነኚህ የጨለማ ማህበረሰብ የትኞቹን ማለት እንደሆነ እንመጣበታለን። በተለይ ያንን ህዝብ በምግብ ለመቆጣጠር በሚፈልጉበት ጊዜ ያንን እየበላ እንደሚኖር ስለሚያውቁ ማለት ነው ያኛው ኦርጋኒክ የሆነውን ዘረመል ያልሆነውን የተፈጥሮ የሆነውን እሱን ካለው መንግስት ጋር በመተባበር ማለት ነው በማዳበሪያ በሌሎችም ኬሚካሎች ማለት ነው እንዳይበቅል ትርፋማ እንዳይሆን በማድረግ ማለት ነው ከዛ መሬቱ የማዳበሪያ ሱሰኛ እንዲሆን ከዛ የዘሩ ከውጪ በሚመጣው ላይ ብቻ ስትራክቸራል አድጀስትመንት ይህንንም ያገባዋል። እኛን ዘር የምትገዙ ከሆነ ብቻ ነው የሚል ስትራክቸራል አድጀስትመንት ብድርም ሲያበድሩ ማለት ነው አብረው እዛ ላይ ውስጥ ይከቱታል። በእንደዚህ እያደረጉ ገበሬው ድሮ ከሚያደርግ ከነበረው ፕራክቲሱ ማለት ምንድን ነው ለዚህኛው ዓመት ካመረተው እንትን የተወሰነውን ወስዶ ኦርጋኒክ የሆነውን ለሚቀጥለው ዓመት በዘር መልክ የሚያስቀምጠውን እንዳያስቀምጥ ሁል ጊዜ ከዚህ ጄን ሞዲፋይዱን ብቻ እያደረገ በውጭዎቹ ላይ ዲፔንዳንት ጥገኛ ሆኖ እንዲኖር በእነሱ እጅ እንዲወድቅ ምርኮኛ እንዲሆን ማለት ነው በአቅም ኢኮኖሚክሊ የሚያደርጉበትን መንገድ ቅድም ከዛ ከአርቲክሉ ወስጄ እንዳነበብኩላችሁ ለአገር የማይሆን መሪ በሚመጣበት ጊዜ ያንን እየተጠቀሙ ማለት ነው እንደዚህ ነው የሚያደርጉት። ታዲያ ይሄ ሊያሳስበን ይገባል ብሏል ሚሊዮን በላይ። ከዛ በመቀጠል ኦኬ ሚሊዮን በላይ is a member of the IPES food panel IPES food panel አባል ሜምበር ነው። በጣም ባይዘዌ በገበሬዎች ጉዳይ የሚከራከር ድርጅት ነው IPES Foods co-founder and general coordinator of the Alliance of Food Sovereignty in Africa AFSA and a network of farmers organization and the network consumer movement and small scale producers advocating for agroecology, food sovereignty and the right of small scale food. ስለዚህ በአነስተኛ አቅም ያሉ ገበሬዎችን የማይጨቆኑበትን መንገድ ድምፅ የሚሆን በትልቁ ፕላትፎርም ላይ የሚሰራ ወንድማችን። ስለዚህ እንግዲህ ላስት መንዝ አለ አኮርዲንግ ቱ ሂም እሱ ነው ይህን አርቲክል ያወጣው ላስት መንዝ ያለፈው ዓመት የወጣ አርቲክል ነው። The US Department of Agriculture USDA concluded that a gene editing variety of ጤፍ would not be subject to its biotechnology regulation. Scientists behind the new semi-dwarf version of the grain celebrated the decision, which allowed them to forge ahead with evaluation. They say their genome-edited ጤፍ is significantly shorter than traditional varieties and will reduce lodging the planet cutting yield loss by up to 25%. እንግዲህ የተቃወሙም አሉ። የአሜሪካኖቹ ግን እናዳቅለን ለፕላኔቱ አሪፍ ነው ገበሬዎቹን ትርፋማ ያደርጋል ብለው እንግዲህ በአሜሪካ ይህንን እንቅስቃሴ ጀምሮ ነበር። ተቃውሟል። እዙ ምንድን ነው ኮንሰርናችን ምንድን ነው? ማን ነው የሚጠቀመው ማን የሚጎዳው ያለውን የተስቀምጠውን አይተን ወደ ሌላው እንሄዳለን። እንግዲህ who stands to gain ማን ነው የሚጠቀመው የሚለውን ነገር ስናይ በጣም ይገርማል። በጣም ወሳኝ ነገር ነው ያስቀመጠልን ወንድማችን።
አሁን እንግዲህ ይሄ በወስደው ጤፉን ማለት ነው በላቦራቶሪ ልክ ወደ ሌላ ዘረመል አድርገው ሲቀይሩት ከዛ በኋላ ኢትዮጵያዊ አይደለም ያን ላቦራቶሪ ፈንድ ያደረገ የላቦራቶሪውን ጥናት ስፖንሰር ያደረገው ኦርጋናይዜሽን ወይም ግለሰብ ፓተንት ይወስዳል ማለት ጤፉ የሱ ነው የሚሆነው ማለት ነው። አሁን ኦርጋኒኩን እያልኩ አይደለም ፓተንት ኦርጋኒኩንም እንዲጠፋ ያደርጉታል። ከዛ በኋላ ይሄኛውን ማለት ነው በእርዳታ ዘር ከውጭ የጤፍ እስኪ ያስቡ በእርዳታ የጤፍ ዘር በእርዳታ ሲመጣልን የኦርጋኒኩን አጥፍተው ማለት ነው። አሁን በላቦራቶሪ የተሰራው ዘረመል ሊሆነው ማለት ነው። ይሄ ለነሱ የሚያወሩትን ተውት። ይሄ በጣም ምርታማ ትሆናላችሁ፣ ፀሐይ ይቋቋማል ምናምን መሬቱን ይቋቋማል፣ ጠንካራ ነው፣ ስትሮንግ ነው፣ ታፈር ጤፍ ነው ምናምን የሚሉትን እሱ ማሳመኛ ተውትና ማለት ነው ባለቤትነቱ ማለት ነው ባለቤትነቱ ዘሩ ከአሁን በኋላ የሚመጣው ባለቤትነቱ የዛ ላቦራቶሪው ላይ ምርምሩን ስፖንሰር ያደረገ ሰው ነው ወይም ድርጅት ነው። አያችሁ ምክንያቱም አሁን ይሄ አዲሱ ቨርዥን ማለት ነው አዲሱ የተሰራው ዘረመል የሆነው ጤፍ ፓተንት ነው። በቃ ፓተንት ነምበር አለው እና የሚጠይቀው ታዲያ ወንድማችን ይሄንን ነው it is as yet unclear who will own the gene edited teff variety and it would be naive to assume it won't be patented ስለዚህ ፓተንት ይሆናል። ተመልከቱ ሪሰርች እዚህ ጋር ምንድነው ጥሩ ጥቆማ 43500 የመስክ መረጃ ሰብስክራይበሮች ይፈልጋሉ። የበጀት ዓመት ለሚካሄደው የሁለት ዙር የግብር ናሙና ቆጠራ መረጃ ለምንድን ነው አሁን እስኪ ምን ተስኖት እዚህ ጋር አምጥተህ ማስታወቂያ የምትለጥፍልን? አንድ ሰው እኮ በጣም የሚገርም ነው ባካችሁ። የመንግስት ምን ለማለት ነው አሁን እዚህ ጋር አምጥተህ ማስታወቂያኛ እስኪ የምትለጥፍልን? አይ ምን ተስኖት እስኪ ቆይ ምን ተስኖትን ቻንስ እንስጠው መሰለኝ ቻንስ እንስጠው አንሹ ካልሆነ ቻንስ ይሰጠውና ካልሆነ እዚህ ጋር አሁን እኛ የምንፈልገው ስለምናወራው ነገር ኢንፑት የሚሰጠን ነው እንጂ የመንግስት ማስታወቂያ ዝጎ የሚለጥፍልን አይደለምና ወንድማችን ስርዓት አድርግ። ለማንኛውም እንቀጥል እንግዲህ ይህንን እያወራን ማለት ነው ይህንን እያወራን አያችሁ ግን ወይኖች አያችሁ እንደው በጣም እኮ ነው የሚቀርበው እንደዚህ አይነት ኢትዮጵያዊ አለ የምትበላው ጤፍ ፓተንት ተደርጎ ነገ ጤፍ ላይኖር ነው ኢትዮጵያን አቃንቶ የያዘው ምግብ ስቴፕል የሆነው ምግብ ማለት ነው ነገ ላይኖር ነው ወገኖች በጣም ችግር ላይ ሊወድቅ ነው የሚባልበት ጊዜ እሱ የሚያሳስበው የመንግስት ማስታወቂያ እዚህ ጋር መለጠፉ ነው። ምን አይነት ቮይድ የሆነ አይምሮ ያላቸው ሰዎች አሉ መሰላችሁ? ይቅርታ አድርጉልኝ በጣም ይገርማል በጣም ነው የሚገርመው በጣም ይገርማል እግዚአብሔር ብቻ ይሁነን። በጣም ከባድ ነው በዚህ ጉዳይ ላይ አንድ አርቲክል እንትን አልኩና አነበብኩና ብዙም ሳይትራክ ሆነ ወደ ሌላ እንዳልሄድ ግን ልንገራችሁ እንደው የኮከብ ጥሪ የሚባል መጽሐፍ በዓሉ ግርማ የጻፈው መጽሐፍ አለ ታውቁታላችሁ እና አይ ቲንክ ዶክተር አረጋዊን መሰለኝ ቆርጦ አውጥቶት አነበብኩት። በዓሉ ግርማ ባይዘዌ እኔ ከዘላለም በዓሉ ጋር ጓደኛዬ ነው የበዓሉ ግርማ ልጅ ማለት ነው አሜሪካን ያለው ዘላለም ይህም በአጋጣሚ የምታይ ከሆነ ደውልልኝ እና በጣም እሱንም እናቱንም ወይዘሮ ምስራቅና ካለውና በጣም የማከብረው ሰው ነው በዓሉ ግርማ። ለማንኛውም ታዲያ የሚገርማችሁ ነገር የኮከብ ጥሪ ላይ የተነገረውን ነገር እንትን ብሎ ማለት ነው ስለ አሁን በተለይ ወደፊት ስለሚመሉት ኢትዮጵያኖች ይመስለኛል ኮከብ ጥሪ ላይ የተናገረው ምን አይነት በቃ ራስ ወዳድ የሆነ ኢትዮጵያዊ እንደሚመጣ እንዳለም በዛን ጊዜ ማለት ነው ኮከብ ጥሪ በተጻፈበት ጊዜ እንትን በሚልበት ጊዜ በጣም እውነትም ነው በጣም የሚያሳቅቅ ነው የሚያሳፍርም ነው። እግዚአብሔር እውነት ሰዎች ያደርገን እውነት በጣም ብዙ አንዳንድ ጊዜ ከነ ብዙ ችግራችን ነው በጣም ከነ ብዙ ችግራችን ነው እውነት የምንኖረውና ዝም ብለን ብቻ እንትን ብለን ከውጭ ስንታይ ይሄ እንደንትን ያስቀመጥነው ማንነት አለ ሁላችንን ምንም ጨምሮ ነው ጭምብል ለብሰን ነው የሚለው እንግዲህ በዓሉ ግርማ ሲናገረው ጭምብላችንን አድርገን በህዝብ ግንኙነት በሶሻል ሚዲያውን ስንታይ በጭምብል ነው ያለነው እና ጭምብላችንን ካወለቀን ምናልባት እናስፈራ ይሆን አይታወቅም ብሎ አስቀምጦታል።
እና በጣም ይገርማል። አስቀምጥላችኋለሁ እንትን ላይ ቴሌግራም ላይ ጥቅሱን እና እውነት አሁን እንኳን እባካችሁ ይህ ሁሉ መከራ እኮ አለመገነም ማለት የመጣብንና ሰው እንውን ብዙ ወሰለብኝ ልጅ። ለማንኛውም እንሂድ እስኪ። ታዲያ ወንድማችን እንግዲህ ይሄ ነው ያሳሰው። ነገ ፓተንት ይሆናል፣ ምንድን ነው ነገ የምንሆነው ብሎ አስቀምጧል እንደምታዩት። ከዛ ከታች የጻፈውን ሁሉን ነገር አንብቡትና ከዚህ ጋር በተያያዘ ነው። ታዲያ እንግዲህ አሁን አይፒኤስ ፉድ ከሚቃወሙት ነገሮች አንዱ ወንድማችን አባል የሆነበት ድርጅት ማለት ነው ፌክ ሚትን የነ ቢል ጌትስ የሚያመርቱትን ፌክ ሚትም ሁሉ ፌክ የሆነውን ስጋም ሁሉ ይቃወማሉና እዚህ ላይ የራሱን ስራ እየሰራ ነው ማለት ነው ወንድማችን። አያችሁ አሁን ጤፍን በዚህ እንደዚህ አይነት እንቅስቃሴ በጣም እንትን ልንል እንግዲህ ልንቃወም ያስፈልጋል። ከዛ በተጓዳኝ ደግሞ ይህንን ወንድማችንን ደግሞ ማንሳት ግድ ይለናል። ይሄኛውም ወንድማችን ደግሞ ስለ ላቭ ግራስ ጤፍን ላቭ ግራስ ብሎ የኢትዮጵያ ገበሬዎች ዛሬ እንግዲህ አሁን ጤፍ ወጥቶ ኦልሞስት የጀርመን ጤፍ የምናምን ጤፍ እየተባለ እዚህም ሀገር አለ እንግሊዝ ሀገር ይሸጣል። አንድ የኢትዮጵያ ጤፍ የለም፣ በቃ የኢትዮጵያ ጤፍ የሚባል የለም፣ አይሸጥም በየሱፐርማርኬቱ። የጀርመን ጤፍ የምናምን ጤፍ የምናምን የእንግሊዝ ጤፍም እንግዲህ ይኖር ይሆናል ጀርመን እያደረጉ የሚሸጡት ማለት ነው። የኢትዮጵያ ገበሬዎች የኛ ገበሬዎች የኛ ነው እንግዲህ ጤፍ የኛ ነው ብለው እንኳን ጥቅም እንዳያገኙ ማለት ነው ስለተደረገ ይሄ ወንድማችን እሱን እየተከራከረ ነው። ኮምባቲንግ ባዮፓይሬሲ ነው የሚለው ኢትዮጵያን አንትራፕረነር ሪቫይቭስ ጤፍ ፋርሚንግ ፎር አንሴስትራል ሄሪቴጅ የኢትዮጵያዊ ነው። ኢትዮጵያን ገበሬዎች ጤፉ በተሸጠ ቁጥር ሌሎቹ አንደኛ ነገር ዝም ብሎ ማዳቀልና የራሳቸው ማድረግ አይፈቀድላቸው። ሌሎች ነገሮች በቡናውም ላይ በሌላውም ምርት ላይ እንደማይደረግ እንደዚህ መደረግ አለበት ብሎ የሚከራከር ወንድማችን ነው። መንግስት ይረዳዋል አይረዳውም እሱ ሌላ ሆኖ ማለት ነው። ዮናስ አለሙ ይባላል። and his battle against biopiracy ጤፍ was becoming more popular in UK supermarkets በእንግሊዝ ሀገር ጤፍ አሁን ፖፑላር ነው እንግዲህ ይሸጣል በየሱፐር ማርኬቱ ታሽጉ በትንሽ ውድ ነውም ደግሞ but not a single kilogram of it was coming from Ethiopia ከኢትዮጵያ ግን የሚመጣ የለም አንድ ኪሎግራም እንኳን it was actually grown in America, South Africa, Spain and Australia የኛ ነው ግን ኦሪጂናሊ ጤፍ አያችሁ እኛ በዚህ መጠቀም መቻል ነበረብን። ይሄ ባዮፓይሬሲ ነው። This phenomena is also known as biopiracy, an underexplored concept that lawyer Patrick Agejo, specialized in private law and biopiracy, describes as the exploitation and commercialization of biological resources without compensation. Compensation የኢትዮጵያ ገበሬዎች ሊሰጣቸው ይችላል to original owner of those plants. ስለዚህ ይህንን እንግዲህ እንቅስቃሴ ወንድማችን አድርጓል፣ ሊመሰገን ያስፈልጓል። ታዲያ ይህንን ብለን ማለት ነው። ይሄ ደግሞ በዚህ ዓመት የወጣ አርቲክል ነው። አያችሁ አካሄዳቸውን በምግባችን ላይ ነው የመጡት። በቃ ምግባችንን እንዴት አድርገው ማለት ነው የኦርጋኒክ የሆነውን አጥፍተው ማለት ነው አጥፍተው የነሱን ዘረመላ አስፋፍተው እኛ የኢትዮጵያ ገበሬዎች ኢትዮጵያኖች ነገ ዘር ከነሱ ልናመጣ ማለት ነው ፓተንትን የሆነውን እነሱ ነገ ዘር አልሸጥም ቢሉ ኦርጋኒኩን ማምጣት በማንችልበት ሁኔታ እንድንወድቅ ማለት ነው። ምክንያቱም መሬታችን ሱሰኛ ሆኗል ለማዳበሪያውም የነሱ ነው። ኦርጋኒክ የሆነ ማዳበሪያ ለፕላኔቷ ጥሩ አይደለም ተብሏል። በቃ እንደዚህ አይነት ነገር ነው እየተሰራልብን ያለው። ለዚህ ነው መንቃት ያለብን። ምግባችንን ከተቆጣጠሩ ምንድን ነው የምንሆነው ነገር ህዝባችን ባለበት ድህነት ላይ ማለት ነው ኦን ቶፕ ኦፍ ዛት። ታዲያ ይሄ በጃንዋሪ 26 2024 የወጣ አርቲክል በካሎራን አንድረስ የተጻፈው ደግሞ በጣም የሚገርም ነው። እንግዲህ አሁን ወደ አምጥተውታል ማለት ነው። እንግዲህ አፍሪካን ጤፍ in the spotlight as researchers modify corpus to fight hunger እንግዲህ ረሃብን ለማጥፋት ታፈር የሆነ ጤፍ አመረትንላችሁ ብለው አሜሪካኖቹ ምን ያውቃሉ ከዚህም ጋር ጭምር ነው ጤፍን እንግዲህ በዚህ አይነት መንገድ እንትን አድርገውታል ማለት ነው። ታፈር ጤፍ አያችሁ ኦሪጂናሉ ጤፍ ወጥ እንትን እያለ ባዘረመል ማለት ነው። እንግዲህ ተመልከቱ this is where we are። ማን ነው ግን ይሄንን የሚያደርገው ስንል ማንም አይደለም ከቢል ጌትስ ውጭ። The Bill and Melinda Gates Foundation and other groups are funding research into new ጤፍ varieties
while plans to develop new strains of tubers such as ካሳቫንም ላይ ሁሉ ነው የሚያደርጉት። ስለ ካሳቫ ባለፈው አሳይቻችኋለሁ። በቆሎንም ካሳቫ የሚበላውንም ሁሉንም ማለት ነው ምግቡን ለመቆጣጠር የዓለምን ምግብ በቃ ዘረመል እያደርጉትና በላቦራቶሪ ወስደው እነሱ ላቦራቶሪ ማለት ነው ከዛ ፓተንት ይወስዳሉ። አሁን የኢትዮጵያ ጤፍ ከትንሽ ጊዜ በኋላ በዚህ ጉዳይ ላይ አክቹሊ ወንድማችን መምህራችን በመጠኑም ባለፈው ሄዶበታል መምህር ፋንታሁን ዋቄ። እኔ ይሄኛውን ደግሞ ኤክስቴንድድ አድርጌዋለሁ። በቃ ጤፍን ልናጣ ነው እንችላለን ቅርብ ጊዜ ብሎ ተናግሮ ነበር። እውነት ነው። ከትንሽ ጊዜ በኋላ በተለይ ይሄ መንግስት ባለበት ሁኔታ ማለት ነው የሚሆነው ነገር ምንድን ነው? ጤፍን ኦርጋኒክ የሆነውን ያጠፉብንና ባይዘዌ ባለፈው አሳይቻቸዋለሁ። አይ ቲንክ አስቀምጡልኛ አይዲያ ሩም ላይ አይ ቲንክ ኢትስ ጄኔቫ ነው መስለኛል። ጄኔቫ ትልቅ ቮልት ሰርተው የሲድ የዓለም ኦርጋኒክ የሆነውን ዘር በሙሉ ማለት ነው የጤፍ የበቆሉ የምናምን የሁሉም የአበባው የአትክልቱ የሁሉም ዘር ማለት ነው ኦርጋኒክ የሆነውን ቮልት ሰርተው ማለት ትልቅ ማስቀመጫ ሰርተው ኦርጋኒኩን እነሱ ያስቀምጣሉ። አየህ አስቀምጠዋል። ከዛስ ሚሽናቸው ምንድን ነው? ኦርጋኒክ የሆነውን ተፈጥሯዊ የሆነውን በዘረመል ለመተካት። ለምን እንደሚያደርጉ ታውቃለህ? አንተን ዘረመል አብልተው ከገደሉ በኋላ በሽተኛ ካደረጉ በኋላ እነሱ ኦርጋኒኩን ይበላሉ ማለት ነው። ከዛ ይቆጣጠረዋል። እነሱ ጤናማ ይሆናሉ፣ አንተ በሽታ ትሆናለህ፣ ትሞታለህ። እሱ ብቻ ሳይሆን በምግብ እንመጣበታለን። ምግብን ተቆጣጠረ ማለት ነው። ልክ እንደ መሳሪያ ነው፣ እንደ ዌፐን ነው። ይሄ ፕሮጀክታቸው ነው። አያችሁ፣ ፕሮጀክታቸው ነው ማንበርከክ ጠበጠኔ ሃንገርን ጠኔን ግሎባላይዜሽን ያደርጋል፣ ግሎባላይዝ ያደርጉታል። ለዚህ ነው ስለዚህ ቢል ጌትስ እንግዲህ እንደምታዩት ኢንቨስት አድርጎ ገንዘቡን ማለት ነው ይህንን የሚያውቅ መሪ ቢኖር ኖሮ ማለት ነው እርሻ ውስጥ አስቁሞ እንደዚህ እንትን ባላለ ነበር። በጣም ነው የሚያሳዝነው። በጣም እና ምንም መደረግ ይችላል? ምንም መደረግ አይችልም። እና ቢል ጌትስ ነው እንግዲህ ይሄንን እያደረገ ያለው። ስለዚህ አሁን ቅርብ ጊዜ በኋላ በኢትዮጵያ ምንም እንትን አይኖርም ማለት ነው። እንግዲህ ኦርጋኒክ የሆነ ምርቶች አይኖሩም ማለት ነው። በምግባችንም እያሳሰረን ነው ማለት ነው መንግስት። ተመልከቱ። በተመሳሳይ እነኝን የመሰሉ ወንድሞች አሳይቻችሁ ለኢትዮጵያ ስንጣቸውን እንትገትረው እንትን የሚሉ የሚታገሉ ድምፃቸው ግን ብዙ ሰው ጋር ያልደረሰ ወንድሞች ባሉን ሰዓት ማለት ነው ደግሞ ሆዳ አምላኩ የሆኑ ባለፈው በአዲስ አበባ በቃ ጾታ የሌለው ሬስቶራንት ከፈትኩ ብሎ እንትን ያለው እንደዚህ አይነት ደግሞ እንደ ማርቀስ ደግሞ ማን ነው? ማርቀስ ማን ነው? ሳሙኤልሰን ነው። ሳሙኤልሰን ምናምን ሲባል ወደ ጃፓን ነው። ማርቀስ ማርቆስ እኛ ማርቆስ ነው ምንድነው እንግዲህ ማርቆስ ሳሙኤልሰን ማርቆስ ሳሙኤል ብለን እሱ እንግዲህ ደግሞ እንግዲህ በኒውዮርክ በተደረገው ባለፈው ጎል ኪፐርስ የተባሉት የለም የነ ቢል ጌትስ እዛ ላይ ቢል ጌትስ ፋውንዴሽን ያቅበታል እነማን መጥራት እንደሆነ ታርጌቱኝ ያለና። ስለዚህ በሱ አጀንዳ ኢትዮጵያውያኑ የሆኑ የእነሱን አጀንዳ የሚያራምዱ ወጥተው ሲናገሩለት ኢትዮጵያውያኑ ይሸወዳሉ። ደግሞ በብዛትም ብዙ ሰው ተሸውዷል እና እሱ ወጥቶ ያው በምታዩት ሁኔታ አይ ጉድ ተመልከቱ እንዴት እንደሚሆን። አያችሁ በስመ አብ ቢል ጌትስ በተናገረበት ስቴጅ ላይ ከሱ ተከትዬ መናገር የራሱ በስመ አብ ነርቨስ ልሆን ይገባኛል። የዚህ ነው ያለው። አሁን ወደ አምልኮ ሄዷል። እንደዚህ ነው በቃ ይታያችሁ። ቢል ጌትስ እንግዲህ ማን እንደሆነ አሁን ያለ በጣም ብዙ ምሁሮች በሚናገሩበት ልታፍር ይገባል። እንኳን ቢል ጌትስ የተናገረበት ላይ ወጥተህ ስለተናገር በቃ ነርቨስ ነው ነርቨስ ጌን ምናምን እንደዚህ ነው በቃ እንደዚህ አይነት ሰዎች አሉና ለዚህ ነው ቢል ጌትስ ከሰስተነብል ዴቨሎፕመንት ከ17 ጎሎቹ አንዱ ይሄ በቃ የጾታን ጉዳይ በልጆች ማስተማር ነው። ስለዚህ አለ አይደለም በቃ ወንድ ነኝ ሺ ሚ ምናምን እየተባለ መጥራት እንደፈለገ ዘይ ምናምን አይደለ። አሁን እንግዲህ የሚባለው ጾታ አንቺ መባል አይቻልም እያሉ ነው። ስለዚህ እንደዚህ አይነት አስተሳሰብ ውስጥ ያለ ሰው ስለሆነ
ያው ለዛ ነው ኢትዮጵያ ማምጥቶ እንግዲህ በሱ በሬስቶራንት እንትኑ ስራው ደግሞ አዲስ አበባ አምጥቶ መስራቱ የነሱን ስለሚያራምድ ነው። በጣም ያሳዝናል። ታዲያ ምግብን እንደ ዌፐን አድርገን ስንነጋገር በጣም ይገርማል። ኪሲንጀር እንግዲህ ሪፖርት አብሮ ከዚሁ ጋር ነው የሚሄደው። በ1974 ከዚህ በፊት ማሳይቻቸዋለሁ ኤንኤስኤስኤም 200 ሪፖርት ወይም ዘ ኪሲንጀር ሪፖርት እየተባለ የሚታወቀው ቃል በቃል የተወሰደ ነው ከሪፖርቱ። አሁን እንግዲህ ይፋ ተደርጓል። እነ ማርቆስ አያነቡም። ይህንን ቢያነቡም ወደ አምላካቸው የኢትዮጵያ ሕዝብ ለምን ድብና አይልም? ምንም ችግር የለበትም እሱ ከድሃ ቤተሰብ ነው የመጣሁት። እናቴ ያንን ሁሉ ኪሎ ሜትር መንገድ ሄዳ በቱበርክሎስስ በቃ እንዳንሞትባት እኔና እህቴ፣ ከዛ በኋላ አሰረፈችን። ከዛ በኋላ በቃ ወደ ፈረንጅ ሀገር ወሰዱኝ፣ በእርዳታ ድርጅት አደጉ። አሁን ከዛ ምግብ እርቦኝ ስለነበር ምግብ ከዛን ጊዜ ጀምሮ ስለ ምግብ ነው የማስበው። ሰውነቴ ራሱ የከሳ እዚህ ላይ ያለው ንግግር ተብሎ በጣም የከሳ በመሆኑ ምክንያት ፈረንጅ ሀገር መጥቼ ነው ተመጣጣኝ ምግብ በልቼ የተጠገንኩት። ከዛ በኋላ ሰው ሁሉ መጠገን እፈልጋለሁ ይላል። እዚህ ላይ እኔ ላሰማችሁም ስላልፈለግኩ ነው። ስለዚህ እኔን ተመሳሳይ የሆኑ በቃ እንደዚህ አንደር ማልኒትሪሽን እንዲሆኑ ኢትዮጵያኖች እንደዚህ ኢትዮጵያ ደግሞ የጠኒ ሀገር ብቻ ነች። ስለዚህ ቢልጌትስ ደረሰላት። ሰማፕስ ታደረጉት ይሄ ነው። ቢልጌት ደረሰላት እና እልል ልንል ይገባል ነው በቃ። አቤት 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 ኢትዮጵያዊ በጣም ያሳዝናል። ግን ታዲያ አሁን እስኪ እንደው ያነበበ ሰው ነው አይደል እንዴ? ስለ ኩኪንግ ብቻ አይደለም የሚያነበው። ስለ ኪሲንጀር ኤንኤስኤስኤም 200 አላነበበም እንዴ? ማርቆስ ያነበበው ምንድን ነው የሚለው? ተመልከቱ ምን እንደሚል። Similarly conclude that the United States was threatened by population growth in the former colonial sector. የአፍሪካ ህዝብ ቁጥሩ እየበዛ በሚሄዱ ምክንያት አሜሪካ ስጋት ገጠማት። ለእድገታችን ማነቆ ነው። በማደግ ላይ ያሉ ሀገሮች ቁጥር ሲበዛ እንደ ኢትዮጵያ ማለት የኢትዮጵያ ህዝብ ቁጥሩ ሲጨምር አሜሪካን ያስፈራታል። It paid special attention to 13 key countries. ኢትዮጵያ ብቻ አይደለም 13 አገሮችን ጥናቱ ማለት ነው ተኮር አደረገ። ከዛን ጊዜ ጀምሮ ከ1974 ጀምሮ በዚህ ፕላን ነው የሚንቀሳቀሱት። 13 አገሮችን ቁጥራቸውን የነኝን ሰዎች እንዳይዋለዱ ማድረግ አለብን። የነኛ ሀገሮች እንዳይዋለዱ መደረግ አለበት። ያለውን ቁጥር እንዲቀነስ መደረግ አለበት ብሎ ሄንሪ ኪሲንጀር አሁን ሞቷል ቅርብ ጊዜ ኤንኤስኤስኤም 200 ላይ ያለውን ነው ማነብላችሁ። እነኛ ሀገሮች እነማን ናቸው? ኢንዲያ፣ ባንግላዴሽ፣ ፓኪስታን፣ ኢንዶኔዥያ፣ ታይላንድ፣ ፊሊፒንስ፣ ተርኪ፣ ናይጄሪያ፣ ኢጂፕት፣ ኢትዮጵያ፣ ሜክሲኮ፣ ብራዚል፣ ኮሎምቢያ። እነኚህ እንዲዋለዱ አይፈለግም፣ እንዲባዙ አይፈለግም። ምግብን አዘ ዌፐን ይላል። ከዛ ደግሞ ወደታች ወረዱት እናንተ ብሎ ናንቡ። ከዛስ እዛው አርቲክል ላይ ፉድ አዘ ዌፐን ምግብን እንደ ጦር መሳሪያ የሚጨርሱበትን ፕላን ነው። ለዚህ ነው ዘረመሉን የምንቃወመው። There were several measures that Kissinger advocated to deal with this alleged threat. የህዝቡ መጨመር በእነኛ ሀገሮች በጣም ትልቅ አደጋ ነው ብሎ ያለውን ኪሲንጀር መፍትሄው ምንድን ነው? ሞስት ፕሮሚነንትሊ በርዝ ኮንትሮል፣ በቃ የፅንስ ማስወረድ በጣም ስፖንሰር ተደርጎ በእነኛ ሀገሮች እንዲቀጥል። ጳውሎስ ሆስፒታል እንግዲህ ይህን ነው የሚሰራው። ለዚህ ነው ምቹ ክሊኒክ ብለው ዛሬ ህፃናቶች እንደፈለጉ በቃ ወጣቶች እንዲያስወርዱ በቃ ይሄን እየተገፋፋ ማለት ነው የሚደረገው። ለዚህ ነው አቦርሽን ሴንተሮች በብዛት የበዙት። ለዚህ ነው ኤንድ ሪሌትድ ፖፑሌሽን ሪዳክሽን ፕሮግራም he also warned that population growth rates are likely to increase appreciably before they begin to decline. Even such measure were adopted. even ምግቡ ብቻ አይደለም አቦርሽንንም ጎን ለጎን ማለት ነው። አሁን ከነኚህ ጋር ታዲያ አምጥቶ አሁን ይሄን ለኛ ሰው ብሎ እንትን ይናገራል። ቢል ጌትስ የኢትዮጵያን ምግብ ዘረመል ለማድረግ ጤፍ ስቴብል ምግብ መሆኑን ስለሚያውቅ ማለት ነው። ዋነኛው ምግባችን ስለሆነ ስለሚያውቅ እንዲህ በሚደረግበት ጊዜ እንደዋረ እንዴት ምን አይነት ሰዎች ናቸው እነኚህ? ግን እነኚህን ኢትዮጵያኖች ለማለት ሁሉ በጣም ይሰቀኛል። ለዚህ ነው አሁን በቃ ሰስቴኔብል ዴቨሎፕመንት ምናምን ትምህርት ቤት ለባዊ ትምህርት ቤት በቃ የቢል ጌትስ የዩናይትድ ኔሽን 17 ሰስቴኔብል ዴቨሎፕመንት ጎል ብሎ ልጆችን በዚህ ለመቅረጽ መንቀሳቀስ በጣም ነው የሚያሳፍረው። ይህንን እንግዲህ ያነበቡ ሰዎች ማለት ነው። ታዲያ የእኛዎቹ ባይናገሩ በዚህ ጉዳይ ላይ ግን የሚናገሩ እስካሁን ድረስ ብዙ ሰዎች አሉ። ከነኛ ውስጥ አንዱ ማለት ነው ማይክል ሾዶቭስኪ ነው። ማይክል ሾዶቭስኪ መጽሐፍ ጽፏል፣ ዘ ግሎባላይዜሽን ኦፍ ፖቨርቲ። እኔ ፖቨርቲ የሚለውን ሃንገር አልኩት፣
ያው ተመሳሳይ ነው። ግሎባላይዜሽን ፖቨርቲ አንብቡት። እንደሆነም ዛሬ ቪዲዮን አሰማችኋል። in this new and expanded edition of ቸዶቭስኪ ኢንተርናሽናል ቤስትሰለር እንዴት አድርገው እንደሚጨርሱ ማለት ነው። እንዴት IMF ወርልድ ባንክ አገሮቹ እንዴት ጠኔ ውስጥ እንዲቀመጡ፣ እንዴት በምግብ እንደሚገደሉ፣ ከድህነት እንዳይወጡ የሚደረግበትን ማለት ነው ይነግረናል ራሱ። ከዚህ ውስጥ አብሮ ማለት ነው ቸዶቭስኪ የሚናገረው እዚሁ መጽሐፍ ላይ ሞንሳንቶ ዘረመል የሚያደርገው ማለት ነው። አሁን ሞንሳንቶ እንግዲህ ኢትዮጵያ ውስጥ የኢትዮጵያ ዘሮች ላይ እየሰራ ነው። ኤንድ ዘ ባዮቴክ ኮንግሎሜሬትስ ሶዊንግ ዘ ሲድስ ኦፍ ፋሚን ኢን ኢትዮጵያ፣ በኢትዮጵያ ላይ የረሃብን ዘር እየዘሩ ነው። የረሃብን ዘር እየዘሩ ነው። ማን ያለው? ማይክል ቸዶቭስኪ ሜይ 23 2014 የረሃብን ዘር ከኢትዮጵያ ረሃብ እንዳይጠፋ የሚያደርጉት እነ ሞንሳንቶ እነ ባዮቴክ ኮንግሎሜሬትስ ከነሱ ጋር አብረው የሚሰሩት ናቸው። አያችሁ። እስኪ ይንገረን እስኪ ፕሮፌሰር ማይክል ቸዶቭስኪ እስኪ ይንገረን። What is now happening is that governments have been indebted up to their ears. They're paying out compensation to companies which have been affected. In some cases, it's generous bailouts. In other cases, it's part of a social safety net coming to the rescue of workers and small-scale enterprises. And the next stage is the most serious. ምንድን ነው የሚለው? IMF ወርልድ ባንክ እነኝ ማለት ነው። መጀመሪያ ብድርህን እያበደሩ እንዳትወጣ ያደርጉና አለ። እንግዲህ ግሎባላይዜሽን ኦፍ ፖቨርቲን የጻፈው ማይክል ቸዶቭስኪ ነው የሚናገረው። እንዳትወጣ አድርጉና ኢትዮጵያን አሁን ያዋት እንግዲህ አሁን የገባንበትን ነገሩ እዩ መከራችንን። እነ ቢል ጌትስ መጥቶ ጤዛ ምርቱ እንግዲህ እርሻው መካከል ሲቆሙ እዩ ባይነ ሊናችሁ። ከዛ ቸዶቭስኪ የሚናገረውን ስሙ። ከዛ ይሄ ሁሉ ብድር የማይወጡበት ደረጃ ካደረሷቸው በኋላ ሀገሮችን ይለናል። ከዛ በኋላ ምንድን ነው? Debt crisis in world history. How will the governments around the world continue to govern, finance social programs and so on? It will ultimately be through a gigantic global debt operation. ስለዚህ በምንድን ነው በዕዳ ሀገሮች እንዲያዙ ይደረጋሉ። ከዛ በኋላ ያንን ዕዳ እንዳይከፍሉ ስትራክቸራል አድጀስትመንት ፖሊሲ ያመጡላቸውና ይህንን በዚህ መንገድ ነው እንድከፍለ የምንፈልገው፣ ይህን ካደረክ ይህንን አንሰጥም፣ ይህንን በሚል አይነት ያስሯቸውና ከዛ በኋላ implemented both in the so-called developed countries, Italy, France, United States, Canada, and in the developing countries where will be more the international financial institutions, the World Bank, the IMF, the regional development banks. And the next stage is ultimately the confiscation of the state. The confiscation of the state. ከዛ በመጨረሻ ሀገሪቷን ሀገሮቹን ይወስዷቸዋል መክፈል አትችልም ብለው ማለት ነው። ለዚህ ነው ኔቸር ፎር ዴፕት ፎር ኔቸር ስዋፕ የሚመጣው ለዚህ ነው። በዳም ይኸው ኤልሳልቫዶር ላይ እንዳደረጉት ያደርጉላቸዋል። ሌላ መረጃ ይኸው ሌላ ኤቪደንስ ማይክል ቸዶቭስኪ ይኸው ራሱ ይናገረዋል። መንቃቱን እግዚአብሔር ይስጠን። The state will be privatized. The state እንግዲህ ሀገር ነው መንግስት ነው። be privatized እና IMF እና ወርልድ ባንክ እና ቢል ጌትስ ፋውንዴሽን ያዙበታል። በቃ አለቀ። አሁን ካልነቃን መቼ ነው እኮ በዝም የምናውቀው? ምሁሩ ምን የሆነ ነው ዝም ያለው ኢትዮጵያ ውስጥ ያለው? እንዴ በጣም እኮ የሚገርም ነው። እንዴት ነው የማይናገረው? All the programs will be under the helm of the creditors. በቃ ከዛ መንግስታቱ የሀገሪቱ ሪሶርሱ ሀብቱ ጤፉ ሁሉ ነገር ማለት ነው በአበዳሪዎቹ እጅ ወድቃል። creditors እጅ ወድቃል። the hand of creditors ተመልከቱ። Privatization of anything that can be privatized. Cities, land,
public ለዚህ buildings. ነው አሁን ሲቲስ ላንድ ሁሉ በእነሱ ይሸጣል። አሁን የኮሪዶር ልማት ምናምን የኛ የመሰለ ለእነሱ እኮ ነው። this is what is happening. ሲቲስ ላንድ እየተሸጠ ነው፣ ይሸጣል። ሲቲስ ላንድ ይሸጣል። ስሙት ካልሰሙት ትንሽ ልመልስላችሁና ስሙት ስላቋረጥኩት። The privatization of anything that can be privatized. Cities, land, public buildings. Public building. And in other words, we are living a very important evolution because the state as we know it will no longer exist. It will be run by private banking interests who will, and they're already doing that, appoint their governments or their... ስለዚህ ከዛ የራሳቸው መንግስት ያስቀምጣሉ። እሺ የሚላቸው አሁን ይሄ የተቀመጠው ለዛ ነው። የራሳቸው የሚሆነው መንግስት ያስቀምጣሉ። ከዛ በኋላ በቃ እነሱ ከጀርባው ነው ይግጣሉ እያለ ነው። ስሙ politicians, they're corrupt politicians, and essentially they will take over the whole political landscape. ከዛ they will take over the whole political በቃ በፓርላማው ላይ ሁሉ እነሱ ናቸው ድምጽ ሁሉን ነገር የሚያደርጉት እነሱ ናቸው። አገሪቷ በቃ ኮሎናይዝ እንደተደረጉ ሀገሮች ነው የምትሆኑ እያለ ነው ማይክል ሾዶቭስኪ። አሁን ወደዛ እየሄድን አይመስላችሁ? ለዚህ ነው እኮ ህዝቡ ያለቅሳል። ለሀገር ደግሞ የሆነ ሁል ጊዜ ለውጥ ማምጣት የሚችል የነበረው ሚድል ክላሱ ነው። ሚድል ክላሱ ቦዱ ተይዟል። በቃ ምንም የለውም። ሌሎቻችን ደግሞ የማይረባው ነገር ላይ በቃ ተጠምደናል። አገራችንን እንደ ምንጣፍ ከእግራችን ስር እያስወሰዱብን ነው እነኚህ ሰዎች። ምን እናደርግማ? መጮህ ነው ያለብን። አሁን የምንዘፍንበት ጊዜ አይደለም። አሁን የምንጮህበት ጊዜ ነው። የፈለገ ነገር ይምጣ ብለው ሁሉም በየፊናው ይህን ጉዳይ አንስቶ የሚናገርበት ጊዜ ነው። That is happening in a number of countries. So we have to implement a grassroots movement nationally and internationally. በቃ እሱ ራሱ ነገረን። ይሄንን ለማስቆም we have to start a grassroots movement. ውስጥ ለውስጥ የሚሄድ ከህዝቡ የሚነሳ ከመንግስት መጠበቅ የለብን፣ ከማን መጠበቅ የለብን። ይሄንን የሚቃወም ኢንተርናሽናል እያንዳንዱ አገር ማለት ነው። የዲያብሎስ ስርወ መንግስት በሀገራችን ላይ ሳይደረግና እነኚህ የራሳቸውን በሁሉም ነገር ላይ እንደ ድር ሳይጥሉብን በፊት በቃ ይህንን ነገር ግራስሩት ሙቭመንት እየተናበበ ሰው የሚያደርገው ማድረግ አለበት አለ። እኔ ብቻ ማይክል ሾዶቭስኪም እየተናገረ ነው። ስሙት። To confront this diabolical project and to restore our national economies, our national institutions, and to deny the legitimacy of the debt project, and to investigate the elements of corruption which have led to this diabolical adventure, which is affecting humanity in its entirety. This is a war against humanity. This is a war against humanity. Implemented through complex economic instruments. በቃ ይሄ መደረግ አለበት። ትንሽ ጊዜ ነው ያለን። ይሄን እያንዳንዱ ቀን፣ እያንዳንዱ ሳምንት፣ እያንዳንዱ ዓመታት ካሉ ነው። በጣም ወሳኝ ጊዜ ነው። በቃ ለዚህ ነው እኮ ነጮቹ አሁን እኮ ለዚህ ነው ሪፎርም ሞባይል ፎን ሪፎርም፣ ታክስ ሪፎርም፣ ኤሌክትሪክ ሪፎርም፣ ነዳጅ ሪፎርም ምናምን ሪፎርም እኮ የሚባለው እኮ ምንድን ነው? ለነጮቹ እያሳለፈ በእነሱ በስትራክቸራል አድጀስትመንት በተፈራረሙት መሰረት ማለት ነው። በቃ በእጃቸው እያስገባላቸው ነው ሪፎርም። ነገ ከእንቅልፋችን ስንነሳ ባንኪንጉ በሙሉ በውጭ ነው የሚተዳደረው። በቃ ሁሉን ነገር የሚቆጣጠሩትና መመሪያ ፖሊሲ የሚያወጡልን እንደሱ ናቸው። ስለዚህ በቃ የተሰጠውን ፖሊሲ ዝም ብሎ በህዝብ ላይ ፖሊሲ ፎርስ የሚያደርግ ይሆናል ማለት ነው። መንግስት በቃ ድርሻው የነሱን ፖሊሲ በህዝቡ ላይ የሚያስተገብር የሚለውን የሚቀጣ ይሆናል ማለት ነው። ለሱ ደግሞ ለማድረግ ደግሞ ይኸው ካሜራ ሰጥተውታል፣ መደብደቢያ ዱላ፣ ሰልፍ መበተኛ ምናምን ይሰጡታል። ከዛ በኋላ በቃ እነ ቢል ጌትስ ከኋላ እየሳቁ ማለት ነው የቅድሙን አይነት ወዳም ምናምን ስቴጅ ላይ ያወጡ እንደዛ እያደረጉ ከዛ በኋላ በቃ እንትን ይላል ማለት ነው። እዚህ ስዋት ቢወንት እንደዚህ አይነት ኢትዮጵያ ነው እኛ እንዲኖረን የሚፈልገው። ታዲያ እንደው ባጭሩ እንደው ገረፍ አድርጌ ለሚል በጣም አሁን እየመጣ ያለ ነገር ስላለ ነው። እንግዲህ ታስታውሳላችሁ ዩሮፒያን ዩኒየን ከዚህ በፊት ጠኔ እያመጡ ነው። ስለዚህ ከብቶች ለፕላኔት ለክላይሜት ቼንጅ
የጋማ ምንድነው እንግዲህ በሬ ላም ምናምን በዶሮ ምናምን ለክላይሜት ጥሩ አይደሉም እያሉ ነው። በዚህ ምክንያት በአየርላንድ ታስታውሳላችሁ፣ አሳይቻችኋለሁ። አየርላንድ ዲፓርትመንት ኦፍ አግሪካልቸር ሃዝ ፕሮፖዝድ ቱ ኪል 200,000 ከብቶችን ገድሏል። ያው የዛኔ ፕሪንስ ነበር፣ ፕሪንስ ቻርልስ እንዳስደረገ። ይሄ ደግሞ እንግዲህ የኢሮፒያን ፓርላመንት በግፊት ነው። ይሄ አሁን ግሎባል ዓለም አቀፍ እንዲሆን እየተደረገ ነው። እንግዲህ ኢትዮጵያ ደግሞ ያላት ደግሞ አንደኛ ከሀብቶቹ አንዷ ከብቶች ናቸው። ስለዚህ ቢልጌትስ ደግሞ አይስማማውም። ነገ ትንሽ ጊዜ ተመልከቱ። ኢትዮጵያም አሁን እንግዲህ ስትራክቸራል አድጀስትመንቱ ላይ ይህንን የጋማ ከብት እንትንንም የበሬዎቹንም ጥማድ በሬዎቹንም ምናምን ዶሮ እርባታንም ምናምን የሚደግፍ ፕሮጀክቶች የነበሩትን ማለት ነው ወደኋላ በማድረግ ማለት ነው የላቦራቶሪ ስጋ ወደ መብላት ምናምን የሚኬድበትን ቅቤም ራሱ እነ ቢልጌትስ ይዘው የሰሩ አይደለ በላቦራቶሪ እሱን እንትን ወደ ማለት እና እነኚህ እኮ ተመጣ ከዛኛው የምታገኘውን እኛ በላቦራቶሪ ንጥረ ነገሩን እኮ ያለው እኮ ነው የምናደርግልህ እያሉ ማለት ነው ወደ ማድረግ ይሄዳሉ። ይህን እንግዲህ ዓለም አቀፍ ነው። የእኛ መንግስት ደግሞ ይህንን ለማድረግ ምንም ችግር የለበትም። ግን በውጭው እየሄደበት አሁን በአሜሪካ በእንግሊዝ እየተደረገ ያለው ቅርብ ጊዜ ገበሬዎች በነቂስ ወጥተው ብዙ ምሁሮች እየተቃወሙ ያለው ነገር ነው። ወደ እኛ ሀገር ግን ችግር የለባቸውም። ይኸውን ካለፈው በቀጠለ በ24 ሰፕቴምበር እንግዲህ ከአሁን ወር አልሞላውም ገና ማንዳቶሪ በርድ ሬጅስትሬሽን ዶሮ አንድም ዶሮ ብትኖር ማስመዝገብ አለብህ ብለው እንቅስቃሴ ማድረጋቸውን ባለፈው አሳይቻለሁ። በእንግሊዝ ሀገር ይሄም ወደ አሜሪካም ሄዷል። ናይስ ይባላል። ናይስ ኢኒሼቲቭ ነው። ማስመዝገብ ብቻ ሳይሆን ቺፕ እንዲያደርጉ ዶሮቹ በፊት ከብቶቹ በሚሆኑበት ጊዜ ከብቶች በሬም ላም ምናምን የአቶ ገሌ ንብረት ነው፣ ብራንዲንግ ይባላል። የአቶ ገሌ ንብረት ነው ለማለት በፊት ይተኩሷቸው ነበር ገላቸውን፣ በሬዎቹን ምናምን ፈረሶቹን። ከዛ ደግሞ ጆሮ ላይ ብራንድ ማድረግ እንደ ሎቲ እንደዚህ በመብሳት ማለት ነው ያደርጉ ነበረ። አሁን በዛው ብዙ ብራንድ የሚደረግ በዚህ በፋሽኑ ብራንድ የሚደረግ አበሻ ሁሉ እያየሁ ነው። አፍንጫው ላይ ሁሉ ብራንድ የሚያደርግ ባይዘዌ አፍንጫ ላይ ብራንድ የሚያደርጉት በድሮ ጊዜ ፈረሶቹ ምናምን እንዳይሮጡባቸው ለማድረግ ነው። እና በፋሽኑ ሰበብ እና የእነንትና ባይዘዌ ፋሽን ነው ይገባቸዋል። እና አሁን የዚች ጆሮ ላይ እዚህ ጋር ማድረጉ ብቻ አልፎ አሁን አፍንጫም ራሱ ላይ እዚህ ጋር ብራንድ የሚደረግ ምላስ ላይ ብራንድ ማድረግ ጀምሯል። ኤኒዌይ ሳብጀክታችንን እንዳንስት እና ድሮ በሬዎቹ እንደዚህ ብራንድ ይደረግላቸው ነበር። የአቶ ገሌ በሬ ነው የአቶ ገሌ በሬ ለማለት። አሁን ግን ወደ ቺፕ ይደረግባቸው። ምክንያቱም ያኛው ልንከታተሉ አንችልም። አሁን ግን ቺፕ ከተቀበረላቸው እንስሳቶቹ በሙሉ ማለት ነው እንቅስቃሴያቸው ማየት እንችላለን። ምክንያቱም አሁን ብለው ምክንያት የሚሰጡት ያው እንግዲህ ወረርሽኝ ቢመጣ ወረርሽኝ ያለው እንስሳ እንግዲህ ምን በረት ውስጥ ካለ ምን ቺፕ ያስፈልገዋል? ጎበዝ በረት ውስጥ ያለው እንስሳ እዛው በረት ውስጥ እዛ ነው ያለው፣ አይጓዝ ወደ ሌላ ሀገር ከበረት ወጥቶ አይሄድ እና መከታተል እንፈልጋለን ብለዋል። ዶሮዋንም ሁሏም እንግዲህ ቺፕ እንዲገባላት የተናገረው ናይስ እንግዲህ ማለት ናሽናል አኒማል አይደንቲፊኬሽን ሲስተም ነው። ይሄ በአሜሪካ በእንግሊዝ በአውሮፓ እየገፉት ያለ ነው። አዲስ እንትን ነው ኤሌክትሮኒክ አይደንቲፊኬሽን ማንዴት። ቀስ ብለው እንግዲህ ወደ ሰው ከመሄዳቸው በፊት ነው መሰለኝ ሲገፉበት የነበረ ነው። አሁን ግን በጣም ገፍተው እየመጡበት በመሆኑ ምክንያት እየተናገሩ ነው። አኒማል አይዲ ሪፈርስ ቱ ኪፒንግ ሪኮርድስ ኦን ኢንዲቪጁዋል ፋርምስ አኒማል ኦር ግሩፕስ ብለዋል። እንግዲህ ይህ እንግዲህ ምግቡን ከማጥፋት ጋር ስጋ ከዚኛው አቶ ገሌ ይህን ስጋ አትሽት ተብለ የለም እናንተ ለምንድን ነው ስጋ የሸጥከው የሚለውን ለመቆጣጠር ነው። አሁን ለዓለም ህዝብ ጤና ምናምን በማሰብ አይደለም። ምክንያቱም የዩናይትድ ኔሽን የተባበሩ መንግስታት እንደ ወርልድ ኢኮኖሚክ ፎረም ኦልሬዲ ከብቶች ለፕላኔት ጥሩ አይደለምና ግደሉ በሚሉበት ዝም ብሎ ምንም ባልታወቀ ምክንያት የዶሮ እርሻ ማርቢያ ቦታ ዝም ብሎ በሳት በየጊዜው በሚጋይበት እንቁላል ማምረቻ ቦታ እንደ በሳት ዝም ብሎ በሚጋይበት ዓላማው ምን እንደሆነ ከጀርባው ያው እንግዲህ ምንም ሮኬት ሳይንቲስት መሆን አያስፈልግም፣ ይገባናል። ታዲያ እንግዲህ ናሽናል አኒማል አይደንቲፊኬሽን ሲስተም ከሱ ብቻ ሳይሆን ለአንድ ዶሮ ማለት ነው አሁን ለምሳሌ ቺፕ ይደረግባት ቢባል ወላ አንድ በግ አስቡት በዶላር $1 እስከ $20 ፐር ኢች አኒማል ኮስት ያደርጋል። የኢትዮጵያ ገበሬ እንዴት ነው $20 እንዴት ነው ለአንድ ቺፕ የሚከፍለው? የማይሆን ነገር ነው። አታምርት በቃ ቢሉት ይሻላል። ከዛ ምን ሊሆን ነው? እና ይህንን እንደ ዩኤስዲኤ
እንግዲህ እነኚህ እንኳን ሀብታሙ ሀገሮች ይችሉ ይሆናል ወደኛ ሀገር በሚመጣበት ጊዜ እንዴት እንደሆነ አይታወቅም ያው የሚቃወሙ ብዙ ገበሬዎች አሉ ናይስን የሚቃወሙ እስኪ እሱን አይተን እንመለስ ደግሞ livestock tracking ID goes way back in history. Started with branding animals out on open ranges. How do you know whose cow is whose? That's where branding originally came from, being able to sort, keep track of cattle, know when they got sold at market, who gets paid for this cow. Very practical, nitty-gritty issue as a farmer. So branding was replaced as time went on by these ear tags that cattle now wear. So if you've ever seen a cattle in a field, see it got this big ear tag with a number and whatnot. That was like the updated version of branding, ear tagging cattle. And back in the 1990s, the government, USDA, FICIS, some of these agencies, along with the rise of the big beef industry, which is very different than the actual farmers, they wanted an even newer version of cattle tagging. They wanted electronic animal tagging that would allow them to know the exact number and location of all livestock animals all the time. Wow. Like so many government programs, it's sold under the idea of safety. So ተውላችኋለሁ ቪዲዮውን የኛ የምንነጋገርበትን ነገር ነው የሚያነሳው በጣም ይገርማል ታዲያ ከዚህ ጋራ በዚህኛው አርቲክል እንጨርሳለን በጣም የሚገርማችሁ ነገር ከዚህ ጋራ አብሮ እንግዲህ በሽታውን ስለበርድ ፍሉ ምናምን ያወራው አይደል ያሉት አሁን ወደ ሰደን እንሰሶቹ የሚከተቡት ነገር ደግሞ የሚሰራ የሚያመርተው ቫክሲኔሽኑን የሚያመርተው ካምፓኒ አሁን ወደ ከሳይንቲስቶቹ ከኖርማል ላብራቶሪ ሰዎች ከኖርማል ዶክተሮቹ ከኖርማል ቬትሮኖቹ ወደ ሄዷል በሚገርም አሁን ሰሞኑን ነው ወደ ባርዳ የሚባል ወደ ሚሊተሪ ባዮሜዲካል አድቫንስመንት ሴንተር እሱ ገዝቷል ተቀብሏቸዋል ከጃቸው ማለት ነው ስለዚህ አሁን እነኚህ ዶሮዎች ከብቶች ምናምን ከትንሽ ጊዜ በኋላ እንግዲህ አሁን የሆነ በሽታ ወረርሽ መጣ በሚባልበት ጊዜ ዶክተሮቹ የሚሊተሪ ዶክተሮች ናቸው ባዮቴሮሪዝምን ሰው የሚጨርስ መሳሪያ የሚገድሉ ማለት ነው እሱን የሚያመርቱ ዶክተሮች እነሱ ሳይንቲስቶች ሆናሉ ተመልከቱ ባዮሜዲካል አድቫንስመንት ሪሰርች ኤንድ ዴቨሎፕመንት አውቶሪቲ ባርዳ ኢዝ ዩኤስ ዲፓርትመንት ኦፍ ሄልዝ ኤንድ ሂውመን ሰርቪስስ principally against bioterrorism including chemical biological radiological እና አሁን ታዲያ ምን ሊያደርግ ነው አሁን እንግዲህ የነኝ መድኃኒቶች የሚሰራው ዶክተር ማኩለገ ይነግረናል ስሙት በጣም የሚገርም ነውና አብሮ ከዚህ ጋር እንደው ላሳያችሁ ብዬ ነው I don't want you to be off track. I predict it's going to create a lot of constraints in the food supply. They're going to end up culling animals unnecessarily. እንግዲህ culling ማለት መግደል ማለት ነው ቀስ ብለው አሁን ይሄንን ያመጡበት አሁን እንግዲህ ባዮሎጂካል እንትን በሚመጣበት ጊዜ ብዙ ደግሞ ዩቲዩብ ደግሞ እንዳይናደድ አሁን እንሰሶቹንም የሆነ ወረርሽኝ መጥቷል ምናምን ብለው አሁን ከተባቱን እንሰሶቹን የሚሰጣቸው ይሄኛው የሚሊተሪ ካምፓኒ በሚሆንበት ጊዜ እነሱ ባዮቴሮሪዝም አንደኛ እነሱ የሰሩትን ዶሮና በግ ራሱ መብላት እንዴት ይሆናል ምን እንደሚጨምሩበት እኛ ምን እናውቃለን ከዛ በኋላስ አሁን እንግዲህ ዶክተሩ የሚናገረው ሊገድሏቸው ነው የሚለው ሊገድሏቸው ነው ከሊንግ ማለት በብዙ ቁጥር መግደል ማለት ነው እንስሳቶቹን ሊገድሉ ነው ጠኔ ሊያመጡበት ነው ባለ መዝብ ላይ ያለ ነው ስሙት አሁን አላቋርጠውም ከዚህ በኋላ ስሙት እናንተ ያው ስሙት It's going to create a lot of constraints in the food supply. They're going to end up culling animals unnecessarily, destroying chickens and cattle. They can just let them get through it, get natural immunity, but they don't want to do that. I predict they're going to mass vaccinate the animals, which the U.S. is refrained on because it makes it worse. And then even worse than that, mass vaccinating humans because there's a CSL vaccine developed with BARDA. Why is our military developing bird flu vaccines? But in fact, they have one, an antigen-based vaccine already pre-purchased and ready to go for Americans. And right behind it is self-replicating messenger RNA bird flu vaccines for humans. We're talking messenger RNA, Pete, on steroids. Pardon, American. Agree? ኦልሬዲ እነኝን ቫክሲኖች ራሳቸው አውትራይት አድርገው ወስደው ፓተንት አድርገው ይዟል ባርዳ ማለት ሊመጣ የሚያስቡት ነገር አለ ማለት ነው ከባድ ነው ወገኖች በዚሁ የመጀመሪያውን መርሃ ግብራችንን ፈጸምን እየተከታተላችሁ ያላችሁት ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ እየወደዳችሁት ፕሮግራሙን ካለ ላይክ አድርጉልን
እያደረጋችሁ ነው። እናመሰግናለን። አይዲያ ሩሙን እንግዲህ ጥያቄያችሁን አስተያየታችሁን እያየው ነው። በዚሁ እንቀጥላለን ማለት ነው። በጣም ደስ የሚል ቆይታ እያደረግን ነው። እግዚአብሔር ይመስገን። እስኪ እንግዲህ እንዋጅ ዓለማችንን። በጣም የሚገርም ነው ያለንበት ሁኔታ። ይሄኛው ሁለተኛው መርሃ ግብራችን በጣም የሚገርም ነው። ከአሜሪካ የምትመለከቱኝ ይህን በጥሞና ልታዩ ይገባል። ምክንያቱም በተለይ ኢን ፓርቲኩለር እናንተን ይመለከታል። ይሄኛው አሜሪካኖቹ ምን ቢያውቁ ነው ይላል። ይሄኛው ተመልከቱ። እንግዲህ ይሄ እንግዲህ ሰሞኑን የወጣ ዘ ጋርዲያን አርቲክል የሚያስደነግጥ ቅጽ ይዞ ወጥቷል። ትራምፕ has repeatedly threatening to deploy the military inside major cities run by Democrats. እንግዲህ ዲሞክራቶች እንደምታውቁት የነ ካማላ ሃሪስ የነ ጆ ባይደን ግሩፕ ዲሞክራት ነው የሚባለው። ስለዚህ ምርጫ ላይ ከተቀመጥኩ እነኚህ ሰዎች ያሉበትን ሲቲዎች ላይ ሚሊተሪ ይለቃሉ ብሏል ትራምፕ ይለናል ዘ ጋርዲያን። አዎ ሲልም ነበረ። እንግዲህ አያችሁ፣ ለዚህ ነው እንግዲህ ሁለቱን ሳይድ እያጋጩ ነው የጨለማ ማህበረሰብ ከጀርባ ያሉት። ከዲሞክራትም ከሪፐብሊካንም ያለው ከጀርባ ያለው ሌላ አጀንዳ ያለው ነው። ሁለቱን ፓርቲዎች እያገጫጩ እነሱ የሚፈልጉትን አጀንዳ ወደፊት ያደርጋሉ። which is new world order የዳቢሎስን ስርወ መንግስት ወደፊት ማድረግ ነው። የዛዮኒስቶቹ አጀንዳ ደግሞ ያ ነው። የዛዮኒስቶቹ እስራኤሎቹ ዛዮኒስቶች አጀንዳ ይሄ ነው። ሁለቱን እያጋጩ የባንከሮቹም አጀንዳ ይሄ ነው ወደፊት የሚያደርጉት እና በጣም ይገርማል። እና በዚህ ጉዳይ ላይ ነው እንግዲህ የምናየው። ይሄ በጣም አሳሳቢ ነገር ነው። ምክንያቱም ዶናልድ ትራምፕ ከተመለሰ ወደ ስልጣኑ the White House after the former president has repeated threats that he would use presidential powers to seize controls of major urban centers. Trump has proposed deployment the military inside. አሁን እንግዲህ በህዝቡ ላይ ነው። በህዝብ ላይ ሚሊተሪ እለቃለሁ፣ የዲሞክራት የተባለውን ስቴት እንትን አደርጋለሁ፣ እቆጣጠራለሁ፣ በህዝቡ ላይ ሚሊተሪ ልክ ከዚህ በፊት እንግዲህ ናሽናል ጋርድ በየትሬን ስቴሽኑ እንዳስቀመጡት ማለት ነው። የባይደን ያደረገ የነበረውን እሱ ደግሞ በደንብ ሊቀጥልበት ማለት ነው። እዚህ ጋር የሚጎዳው ግን ህዝቡ ነው። እነንትናማ እነ ካሜላ ወይም እነ ባይደን ካልተመረጡ ይለቃሉ። ግን ጨዋታው እሱ አይደለም። ይህንን ደግሞ አጀንዳ 47 ብሎታል እና he wants to bring it on ወደፊት። ታዲያ እዚሁ ጋዜጣ ላይ አርቲክሉን ሊንኩን አስቀምጥላችኋለሁ። በጣም የሚገርም ነው። if Trump wins the election this is what is at stake. ይሄ ነው ሀፕን የሚያደርገው ብለዋል። senior officials nationwide are preparing to defend their communities from his threats. ማለት ምንድን ነው? አሁን ውስጥ ለውስጥ ማለት ነው ሲቪል ዋር እየተቀሰቀሰ ነው። አሁን ትራምፕ ከተመረጠ አደጋ ያመጣብናል የሚሉ ዲሞክራቶች ማለት ነው ትራምፕን የማይደግፉ መሳሪያ ይዘው እንዲነሳሱ ቅስቀሳ እየተደረገ ነው ማለት ነው። አሜሪካ አደገኛ ታይም ላይ ነው ያለችው። ይህንን የሚፈልግ ደግሞ የጨለማ ማህበረሰብ ከዚሁ ከሚታየው ፒክቸር ጀርባ አለ። ይህንን ነው የምናየው ዛሬ። በጣም የሚገርም እንቅስቃሴ በአሜሪካ እየተደረገ ነው። ትራምፕ አጀንዳ 47 እስኪ ራሱ ይንገረን። ትራምፕ አጀንዳ 47 ይንገረን ራሱ። ኦኬ ትራምፕ Joe Biden and the defund the police Democrats have turned our once great cities into cesspools of bloodshed and crime. There's never been anything like it. Here's my plan to restore law and order in our cities and throughout our country, frankly. First, because police forces have been gutted by Democrats' war on police, I will sign a record investment in hiring, retention, and training for police officers nationwide. So important. This bill will also increase vital liability protections for officers because the Democrats want to take those protections away from our police because we want them to do their jobs. ስለዚህ እንግዲህ በጣም አሁን ወደ ፖሊስ ስቴት አገሪቱ እየሄደች ነው ማለት ነው። ረዘም ያለ ቪዲዮ ነው አስቀምጥላችኋል። ወደ ፖሊስ ስቴት እንዴት ይፈልጋል ፖሊስ የፈለገውን እንዲያደርግ ማለት ነው። አውቶሪቲ ይሰጠዋል። ምክንያቱም ስሩ የተባለ ዲሞክራቶች እየወሰዱባቸው ነበር ያላቸውን ፈሪ ያደርጓቸዋል ፖሊሶችን። አሜሪካ ፖሊስ ፈሪ ሲሆን እስኪ አስቡ። ቀጥቀጣው ጨደው ምናምን የተባለውን የሚያደርግ ይሆናል። ከዚህ በላይ እንግዲህ ከቀጠቀጡ እናንተን ካሉ ደግሞ አስቡት።
አሁን ይህን ነገር ግን የሚፈልግ የጨለማ ማህበረሰብ አለ። የተባለውን አድርግ፣ ተወጋ፣ የኛውን ክትባት አልወጋም ካል ቀጥቅጠው እንደዚህ ምናምን የሚል አጀንዳ በእንትን እየተሰራ ነው ማለት ነው ከጀርባ። ታዲያ እንግዲህ እንደ ላሪ ከርስነር አይነት ሰዎች በጣም እንግዲህ በዚህ የፊላደልፊያው አተርኒ ማለት ነው ሲናገር እንደ በጣም አሳሳቢ ነገሮች እየመጡ እንደሆነ በአሜሪካ እየተናገረ ነው። Trump clashed several times during his presidency, said he was taking the former president at his word. It is incredibly serious for big cities that lean strong democratic party በጣም ለሚደግፉት በጣም ከባድ ጊዜ እየመጣ ነው። ይህ ህዝብ በህዝብ ላይ መጨራረስ ማለት ነው። እንግዲህ Philadelphia does, and when a potential president who identifies with dictator all over the world talks about confirming on federal authorities powers that they do not have. ከባድ ነው። ከዚህ ጋር አብሮ በጣም የሚገርም ነገር ነው። የፖለቲኮም አውጥቷል ተመሳሳይ አርቲክል which is really አሳሳቢ ነገር ነው። ኦልሞስት የ9/11ን ጉዳይ አብረው ያነሱታል። ማለት እንግዲህ ወርልድ ትሬድ ሴንተሮች የወደቁበትን ፔንታገን ላይ ጥቃት ደረሰ ያሉትንም ከሱ ጋር ያያይዙና አሜሪካ አሁን በጣም ሲሪየስ ሲቹዌሽን ላይ ነው። ምክንያቱም ኢቭን ራሱ ትራምፕ ላይ 3 ጊዜ አካባቢ የግድያ ሙከራ ተደርጓል። አንዳንዶቹ ሁለቱም ቢሆን ይፋ የተደረጉት እና ይሄንን አይተን ስለዚህ አንድ ሽጉጥ ቢተኮስ የአሜሪካ ታሪክ ለአንዴና ለመጨረሻ ይቀየራልና አሁን ዝግጅት ማድረግ አለብን። ይህ ዝግጅት ደግሞ ምንድነው? ኮንቲኒቲ ኦፍ ገቨርንመንትን የሚያካትት ነው ብሏል። ኮንቲኒቲ ኦፍ ገቨርንመንት ደጋግሜ ብዙ ጊዜ ተናግራለሁ። ይሄ ይመጣል ትንሽ ጊዜ ስላችሁ ነበር። የሶፕ ኢትዮጵያን ለረጅም ጊዜ የምትከታተሉ የነበራችሁ አሁን ይኸው እያመጡት ነው። ዋይት ሃውስ ላይ ኮግ ብለው ራሱ ለጥፈዋል። ኮንቲኒቲ ኦፍ ገቨርንመንት ማለት ነው። በኮንቲኒቲ ኦፍ ገቨርንመንት ጊዜ ማለት የአሜሪካ መንግስት ትልቅ ችግር ደርሶበት ላይክ ነው ኒውክሊየር ዌፐን ተተኩሶበት ከሌላ ሀገር የሆነ ነገር በሚደርስበት ጊዜ በጣም አሉ የተባሉ ክሪም የተባሉ ላይ ያሉ የአሜሪካ ሴናተሮች፣ መንግስታት፣ የጦር ጀነራሎች ምናምን በቅጽበት ማለት ነው ተወስደው ወደ ድብቅ ወደሆነ አንደርግራውንድ ወደሆነ ባንከር ተቀምጠው ያ ጊዜ ችግሩ ሰብስታይዝ ካደረገ በኋላ ከተረጋጋ በኋላ እንደገና አሜሪካ የምትነሳሳበትን ስርዓት ለማድረግ በጣም የሚወሰድ እርምጃ ነው ኮንቲኒቲ ኦፍ ገቨርንመንት። ይህንን መነጋገር አለብን ብለው ኦልሞስት ከዚህ በፊት ፕራክቲስ ያደርጉት ነበር። አሁን ይህንን በህግ ወደፊት ፎርወርድ እያመጡ ነው። ምንድን ነው የሚጠብቁት? እና ከዚህ በፊት እንግዲህ ክሎዝ ሸዋብም ጨምሮ ተነጋግሯል። የዓለማችን ኢሚዲየት ትሬት የሳይበር አታክ አንደኛው ነው። እንደገና ደግሞ ጀርም ወርፌርም ብለዋል። ማታ ነገሮች ተናግረዋል። ኒኩሌር እንትን አታክም ብሎ ተናግረዋል። ጠላቶቻችን ኢራን፣ ራሻ፣ ቻይና ምናምን ተናግረዋል። አሁን ደግሞ በጣም ያሳሰባቸው ነገር የሚያውቁት ነገር እንዳለ አይናገሩም። የአገር በቀሉም ራሱ ህብረተሰብ ራሱ ባንክሮ የምናየው ነው ብሏል። ትራምፕም ደግሞ እየተናገረ ነው። እንግዲህ ከዚህ ጎን ለጎን አብረን ማየትና ማስተዋል ያለብን ነገር ምንድን ነው? ከቅርብ ጊዜ ወደዚህ ሁላችሁም እንዳያችሁት የአሜሪካ እንትኖች ቦርደሮች ብርግድ ተደርገው ማን እንደከፈታቸው በማይታወቅ ሁኔታ ወለል ተደርጎ ተከፍቶ ያ ሁሉ ስደተኛ ከሰሜን፣ ከምዕራብ፣ ከደቡብ፣ ከምስራቅ እንዲገባ ተደርጓል ወደ አሜሪካ። እንዳየነው በኢሶፕ ኢትዮጵያ ከዚህ በፊት በትሬን እየተጫነ ያ ሁሉ ህዝብ በአሜሪካ ታሪክ ተሰምቶ በማይታወቅ ሁኔታ ማለት ነው። አንዳንድ ጊዜ እንደውም ወታደሮቹ የቦርደር ኮንትሮሎቹ ራሱ በዚህ ጋር ለፉ እያሉ ያስገቧቸው የተደረገበት ምክንያት ምን ለማምጣት ነው? በአሜሪካ የሚጠበቅ ነገር አለ ወይ ብለውም ያሳይተናል። ብዙዎችም እየጠየቁ ነበር። አላርሚንግ አይ ቲንክ ይሄ እንግዲህ እነሱ አይ ቲንክ ዞስ አር ዘ ፒፕል ሁ ጎን ቱ ቢ ብሌምድ የጨለማ ማህበረሰብ ከነኚህ ከትራምፕም ከካማላ ሃሪስ ወይም ከባይደን ጀርባ ያለው የጨለማ ማህበረሰብ የሚፈልገውን አጀንዳ እንትን ለማድረግ ጣቱን ለመጠቆሚያ ይጠቀማቸውን ስደተኞችን ብለን እኛም ጠይቀናል። ብዙዎችም እየጠየቁ ነበር። ግን አሁን ለማንኛውም እንግዲህ እርምጃው አሁን የአሜሪካ መንግስት ጭንቅ ላይ ነኝ፣ አደገኛ ታይም ላይ ነው ያለው። ስለዚህ ኮንቲኒቲ ኦፍ ገቨርንመንት ወይም ኮግ እንግዲህ ወደ መምጣት አለበት። ይሄ ማለት ምንድነው? ፖሊስ ስቴት ነው። እንግዲህ ፖሊስ ስቴት ሊያውጁም ሲፈልጉ ኮንቲኒቲ ኦፍ ገቨርንመንት ፕሮቶኮልን ወደፊት ያመጡታል።
ፖሊስ ስቴት ሆነ ማለት ነው በሰላማዊ ጊዜ የሚወሰዱ ላይክ ቴሮሪስት አለ ምናምን ተብሎ ስለሆነ ሰዓት እላፊ ሊኖር ይችላል። ፖሊስ የፈለገውን ሊቀጠቅጥ ይችላል፣ ሊያስር ይችላል። ፍርድ ቤት ነሰሰሪ ሰዎች መቆም አይገባቸውም፣ ምክንያቱም አገር አደጋ ላይ ነች በሚል መርህ ማለት ነው። ስለዚህ አሁን ከዛ ጋራ በዛ ላይ ነው ቆይታ የምናደርገው። በጣም የሚገርሙ ነገሮች በአሜሪካ አንፎልድ እያደረጉ ነው እና ዘ ፖለቲካ እንግዲህ በጋዜጣው በጣም በሰፊው እነ ፔንታገን እነ ሲአይኤ የአሜሪካ የባይደንም የእንትንም የትራምፕ መንግስት በተለይ የትራምፕ መንግስት በጣም ይፋ እያደረገ ያለው የመጣው ነገር 9/11 አላያችሁም እንደ የዛን ጊዜ አሜሪካ እንደ ጭንቅ ውስጥ እንደገባች ወይም ፔንታገን ላይ የደረሰው ጥቃት አሁን ደግሞ ትራምፕ ራሱ ፎርመር ፕሬዚዳንት ዶናልድ ትራምፕ ላይ እንደምታዩት የተደረገበት ጥቃት ራሱ በጣም ይሄ አንፕሬዚደንትድ ነው። የአሜሪካን አካሄድ ለአንዴና ለመጨረሻ አደጋ ላይ የሚከት ነውና ቢኮዝ በዚህ ምክንያት ኮንቲኒቲ ኦፍ ገቨርንመንት ሻዶ ገቨርንመንት ማለት ነው ወደፊት መምጣት አለበት ብለው መመሪያ አውጥተው የተንቀሳቀሱ ነው። ይሄም እንትኑም ወጥቷል። አሁን ከዚህ በፊትም ሲሰሩት የነበሩት እንግዲህ ክላሲፋይድ ሲክሬት ፋይሉ ነው። ናሽናል ሴኩሪቲ ፕሬዚደንሻል ዳይሬክቲቭስ ኤንኤስፒዲ 51 እና ኤንኤስፒዲ ኤችኤስፒዲ 20 እነኚህ ናሽናል ኮንቲኒቲ ኦፍ ገቨርንመንት ዓላማው ምን እንደሆነ አሁን በነገርኳችሁ ነው ለማድረግ ነው። ፋይሉ ወጥቷል ይፋ ሲደረግ ማለት ነው። which በጣም አሳሳቢ ነው። ታዲያ እሱ ብቻ ሳይሆን እንደገና ደግሞ በፓወርፖይንትም አሁን ሰዎች አውጥተውታል። የፓወርፖይንቱን ላሳያችሁና ከዛ እንመለሳለን። ፎርወርድ እያደረኩት እንዳለ ኮግ ፕላን ኮንቲኒቲ ኦፍ ገቨርንመንት ፕላን ማለት ነው። ተመልከቱ። ይኸው እንደምታዩት ነው እንግዲህ ወደ 120 ፔጅ ነው። ረጅም ነው። 120 ፔጅ ነው። ምን እንደሚደረግ ይኸው እንግዲህ ከበፊትም ጀምሮ የተስማሙበትን አምጥተው ምንድን ነው የሚደረገው? ዋይት ሃውስ ማን ነው ይሄንን ኮል የሚያደርገው? ፕሬዚዳንቱ ነው ይህን ኮንቲኒቲ ኦፍ ገቨርንመንት እንትን የሚያደርገው። እንግዲህ ይኸው ጆርጅ ደብሊው ቡሽ በ2007 ፈርመውበት ነበር። ከዛም በኋላ ሌሎችም ፕሬዚዳንቶች ፈርመውበት ነበረ። እንደምታዩት ነው። ከ9/11 ተከትሎ እንግዲህ ኮንቲኒቲ ኦፍ ገቨርንመንት አስቀምጥላችኋለሁ። ማንበብ ብታነቡት በጣም አሪፍ ነው። ምን ያካትታል የሚለው ማለት ነው። ከታም አኳያ እዚህ ላይ ቆይታ እናደርግም። ሌቭል አለው። የሚገርማችሁ ሌቭል አለው። ይሄ ሌቭል እንግዲህ ኮንቲኒቲ ኦፍ ገቨርንመንት ፕላን 1 ሌቭል ደረጃ 1 ደረጃ 2 ደረጃ 2 3 እያሉ አስቀምጠውታል። ኮንቲኒቲ ኦፍ ገቨርንመንት 4 አንድ ሲሆን አይ ቲንክ በጣም ሲሪየስ ነው። ፉል ዲፕሎይመንት ኦፍ አሁን እንግዲህ ትራምፕ እያወራ ያለው ፉል ዲፕሎይመንት ኦፍ designated leadership and continuity staff to perform the organization's essential function from alternate facility either as a result እኔ ቀዩን ነው ያነበብኩ ያለሁት ከሩቅ ሆነው የአሜሪካን መንግስት በቃ ከባንከር ውስጥ ከመሬት ጥልቅ ውስጥ ሆነው የሚቆጣጠሩበትን ነው አሁን እንትን እያደረገ ያለው። አደገኛ ታይም እየመጣ ነው እያሉ ነው። እንግዲህ አሁን ቅርብ ጊዜ ያኔ ኮምፒውተር ክራሽ አደረገ ተብሎ በአሜሪካ የሆነውና በእንግሊዝም አሁን እንግዲህ ሳይበር አታክ ምናምን እያሉ የሚያወሩትንም ነገር ከዚህ ጋር አይሆንና የሆነ ነገር ሊያመጡ አስበዋል እነኚህ ሰዎች። ምክንያቱም ምንድን ነው ሰዎች ሊሞቱ ይችላሉ። እንግዲህ ዩኤፎም እያሉ የሚያወሩትን ነገር ጥቃት ሊደርስ ይችላል። ከዛ በኋላ አሜሪካ ወደ እነሱ ወደሚፈልጓት ኒው ወርልድ ኦርደር አጀንዳ አቧራዋን አራግፋ ትነሳለች ማለት ነው። በሌሎች ቁጥጥር ስር የምትወድቅበት ሁኔታ በደንብ በቃ በግልጽ ህዝቧ ለዓለም ህዝብም አዲስ መመሪያ የምታመጣበትን ሁኔታ እየሄደች ነው ማለት ነው። በጣም ዲዚዝ አሳሳቢው የሚሆነው ይሄ ነው። በዚህ መሰረት ከበፊትም እንግዲህ ሳይት አር የሚባል ቦታ አላቸው። እንደምታዩት ከዋይት ሃውስ እንዴት አምልጠው የሚሄዱበትን አንደርግራውንድ ባንከር ሁሉ ሰርተዋል። በዚህ ላይ አንድ ቪዲዮ አለ። ቪዲዮን ላሳያችሁ። ሳይት አር ሸሽተው የሚቀመጡበት ማለት ነው እንግዲህ ቦታ ሳይታር እንመልከት። እንግዲህ ፔንታገን ነው እንግዲህ ዋይት ሃውስ ያለ ሰው ምናምን በአንድ ጊዜ በአውሮፕላን ምናምን ወይ በሄሊኮፕተር ላጥ ተደርገው ወደ ፔንታገን ይሄዳሉ። ከፔንታገን በኋላ በዚህ መልክ
የዛኔ እንደ ዲክ ቼኒ ምናምን እንደተነጠቁት ማለት ነው። በዚህ መልክ እንግዲህ 40 ደቂቃ ነው ወደ ፔንሲልቬኒያ ታይት አር ይወሰዳሉ ማለት ነው። እንደምታዩት ነው። ይህ እንግዲህ በመመሪያው ላይ ነው። እዚህ ይገባሉ ማለት ነው። እንግዲህ ቦታው ይሄ ነው። በጣም ነው እኮ የሚገርመው። እና የተቀረው እንግዲህ 6 ሚሊዮን የአሜሪካ ህዝብ ምንድን ነው የሚሆነው ማለት ነው። እሱ የራሱ ጉዳይ ነው። አሁን የሚመጣ ነገር አለ ብለዋል። ይህንን አሁን ይፋ ተደርጓል፣ ዶክመንቱ ተብሏል። የዓለም ህዝብ እየተወያየበት ነው። በጣም የሚገርም ነው። ታዲያ በጣም የሚገርማችሁ ኦገስት 28 አሁን ቅርብ ጊዜ ማለት ነው እንግዲህ ከሁለት ወርም አልሞላውም ፊማ ደግሞ ክላይሜት እንግዲህ በጎርፉ አሁን ባለፈው እንግዲህ ማን ነው ይሄንን ጎርፉን ቶርኔዶ ምኑን የሚያመጣው ምናምን ብለን ተነጋግረን ነበርና ፕሮግራም ሰርተናል። በሱ ላይ ካላያችሁ ሄዳችሁ ማየት ትችላላችሁ። ፊማ እንግዲህ በክላይሜት በሳይበርና በፓንደሚክ ትሬት በበሽታ ማለት ነው ያለ የአሜሪካን ህዝብ ትልቅ አደጋ ላይ ዓለምንም ትልቅ አደጋ ላይ የሚደርስ ነገር ይመጣል ብሎ ትሬኒንግ እያደረገ ነው። እንግዲህ ይሄንን በሚመጣበትም ጊዜ ስቲል እንግዲህ ኮንቲኒቲ ኦፍ ጎቨርንመንት ያስፈልጋል። ይህንን ፕራክቲስ እያደረጉ ነው። ፌደራል ኢመርጀንሲ ማኔጅመንት ኤጀንሲ announced Tuesday it is establishing the National Disaster and Emergency Management University to help train emergency managers። አሁን በዚህ ትሬኒንግ ላይ በቃ ብዙ ሰዎች ናቸው፣ ዶክተሮች ምናምን ብቻ ሳይሆኑ የሃይማኖት ሰዎች እናየዋለን። በኋላ የተደረጉ ነው ውስጥ ለውስጥ የሚመጣ ነገር አለ ብለው ማለት ነው። ከነኚህ 3ቱ አደጋዎች የሳይበር የክላይሜት እና የበሽታ የፓንደሚክ አደጋዎች ይመጣል ብሎ ከዛ ጋር አብሮ እንግዲህ የአሜሪካ ህዝብ በዚህ ላይ ቢያመጽ እኛ ምንድነው ባይሰማ ወይም ደግሞ በበሽታ ተይዞ ኳረንቲን ለማድረግ ቢያስፈልግ ብለው በዚህ በፊት የጻፉትን የነበረውን ደግሞ ወደፊት አምጥተውታል። they call it internment and resettlement operation ብለው ይህንን በ2010 ያጸደቁትን ነገር ወደፊት አምጥተውታል። ኢንተርመንት ማለት እንግዲህ ኢምፕሪዝመንት ማለት ነው። ኢምፕሪዝመንት ኦፍ ፒፕል ማለት ልክ በኮንሰንትሬሽን ካምፕ ማለት ነው። እንግዲህ በሂትለር ጊዜ እንደነበረው ቅድምን ጊዜ ማይክል ቾዶቭስኪ ሲናገር እንደነበረው ኮንሰንትሬሽን ካምፕ እንደ ሂትለር ጊዜ እንደነበረው እያለ የሚናገረው ይህንን ነው ሊያደርጉ። ይህንንም ወደፊት አምጥተዋል። ምንድን ነው እነኚህ ሰዎች የሚያውቁት? ስለዚህ እንግዲህ ኤፍኤም 3940 ይባላል ዶኩሜንቱ። እኔ ብቻ አይደለሁም ያሳያችኋለሁ። የሚናገሩ ሰዎች ኢንተርመንት ኦፕሬሽን ፌብሩዋሪ 10 የነበረውን አሁን ወደፊት አምጥቶት ኢንተርመንት ኦፕሬሽን ፊልድ ማኑዋሉ ለወጥቷል። ፊልድ ማኑዋል መመሪያው ማለት ነው። መመሪያ ኢንተርመንት ኦፕሬሽን ምናምን ማን መንቀሳቀስ አለበት፣ ማንን ነው ሰው ማህበረሰቡ መጠየቅ ያለበት፣ ማን ያገባዋል፣ ማን ነው በዛ ላይ የተሾመው ምናምን ብለው እንግዲህ እየተንቀሳቀሱ ነው ማለት ነው። የት ቦታ እንዳለ እንግዲህ መቀመጫው እስር ቤት በሉት ህዝቡ የሚቀመጠው አልሰማ ያለ ማለት ነው። እንግዲህ አሁን አዲስ ክትባት እንደም አልሰማ ያለ ቦታውን አዘጋጅተዋል ማለት ነው። ያው ሲቪሊያንስ ሌድ ኤጀንሲስ ፒዲኤፍ ፋይሉን አስቀምጥላቸዋል። በጣም የሚያሳስበው ይሄ ሁሉ እንግዲህ ምንድነው ከዚህ ጋር አብሮ በትራምፕ ጊዜ የካፒታል ቢልዲንግን የወረሩት እነኚህ ሁሉ ሰዎች ማለት ነው እያሉ ነው። እነኚህ ሁሉ ሰዎች አያችሁ ማን እንትን እንዴት እያደረጉ እንደሆነ ትዝ ይላችሁ እንደነበረ። ግን ካፒታል ሂልን የትራምፕ ደጋፊዎች እንደዚህ ያደረጉ ምናምን አሜሪካ ዴንጀር ላይ ነች በሚሉ ጊዜ በዛን ጊዜ ያቀረብኩትን ቪዲዮ ካያችሁ የውሸታቸውን ነው የተመልከታቸው። ፖሊሶቹ ራሳቸው ሲያስገቧቸው ሰላም ሲባባሉ ከፖሊሶቹ ጋር ምናምን እያልኩ ቪዲዮ ሳሳያችሁ ነበረ። አሁን እሷን እንደ ምክንያት አምጥተው እነኚህ ሁሉ ያኔ ካፒታል ቢልዲንግ ላይ ሲወጡ ምናምን የነበሩት ሰዎች እንደ ቴሮሪስቶች ናቸውና እነኚህ በሙሉ አሁን ኢንተርመንት ካምፕ እንደ ከሌላው ማህበረሰብ ጋር የአሜሪካን መንግስት አልሰማ ካለ ጋራ ካምፕ መግባት አለባቸው። ለምንድን ነው የሚገቡት? ለሪኤጁኬሽን ካምፕ ተብሏል እና ሰርተዋል። እንደዚህ ሪኤጁኬሽን ካምፕ ያው እንደምታዩት ነው። ሪኤጁኬሽን ካምፕ ምንድነው? ማስተማሪያ፣ ዳግም ማስተማሪያ፣ ጸማይ ማረሚያ ማለት ነው። አውራን ጉንፋን ወይም ሌላ የሚመጣውን ወረርሽኝ እቃወማለሁ፣ አንተ በቃ ሪኤጁኬሽን ካምፕ ትገባለህ። ተሰርቷል። ማን ነው የሰራው? ፊማ ነው የሰራው። ተመልከቱ። ሪኤጁኬሽን ካምፕ በጣም የሚገርም ነው።
ካላያችሁ ይሁድ going to really almost deprogram these people who have signed up for the cult of Trump. This document is called FM 3 through 39.40, Internment and Resettlement Operations, and it's a comprehensive manual issued by our very own Department of the Army. There are millions of ደጎል እየተነገረ ነው። አሁን በሰማሁት ዜና ኩባ ላይ ብላክአውት ጀምረዋል። አሁን እኮ በቃ እንዳለ ኢንፍራስትራክቸር ወደ ብላክአውት ሲስተም ክራሽ ወደ ማድረግ እዚህ ሀገር አሁን ሳይበር አታክ ተብሎ ቲኤፍኤል ምናምን አውቀው ነው የሚሰሩት ከአሜሪካኖቹ ጋር። ወደዛ እንዲህ በሚገባበት ጊዜ ህዝቡ እምቢ ያለውን ኮንሰንትሬሽን ካምፕ ላይ ያስገቡት ነው። ከዛ አልሰማ ያለውን አንተማ ሪኤጁኬሽን ያስፈልጋል ሊሉት ነው። ይሄ ደግሞ በዓለም ላይ ነው እየተባለ ነው። እንግዲህ እኔ በእንግሊዝ ሀገር ያለውን አላየውም። እንስማቸው እነኝህ ሰዎች። ታንክ ዩ ደጉል These people who have signed up for the cult of Trump. This document is called FM 3 through 39.40, Internment and Resettlement Operations, and it's a comprehensive manual issued by our very own Department of the Army. But Department of the Army የፈለገውን እንግዲህ ሊያጉር ማለት ነው። Millions of Americans, almost all white, almost all እነኚህ ባይዘው እየደገፉ ነው የሚያወሩት። የካፒታል ራዮት ላይ የወጡ ሰዎች ምናምን ኢንተርመንት ካምፕ መግባት አለባቸው፣ መታጎር አለባቸው እያሉ ነው። እነኛ ሰዎች እኮ ግን ልክ ጆርጅ ሶረስ ብላክ ላይቭ ማተርን ገንዘብ እየሰጠ እንዳስወጣው ማለት ነው። እንደዛ የወጡ ሰዎች ናቸው እንጂ ትራምፕን ደግፈው ምናምን የሚባለው እሱ የማየውን ውሸት እንትን ዜና መሆኑን አይተናል። አያቸው የጨለማ ማህበረሰብ ለዓለም ህዝብ ይህንን እያሳየ ከጀርባ ላይ የሚያመጣውን ነገር ተመልከቱ። somehow need to be deprogrammed. But here's they need to be deprogrammed. እንደዚህ ነበር እኮ ሂትለር የሚያደርግ የነበረው። ዲፕሮግራም መደረግ አለባቸው፣ ማይንድ ኮንትሮል መደረግ አለባቸው። ይሄ ለሁሉም የዓለም ህዝብ ነው እንግዲህ የጨለማ ማህበረሰብ እየሰራ ያለው ማለት ነው። It gets interesting. Buried within the dense military jargon and procedural detail is a framework that could, under certain circumstances, be applied domestically. Yes, you heard that right. This manual provides guidance that is adaptable to various operational environments, including potentially right here at home. Because they've been brainwashed, Joy. I really believe that they have been brainwashed by this misinformation campaign. So how do you de-radicalize these people? Once we educate them, we coach them on how to interact and empower the person to start thinking for themselves. I think a lot of people are going to have to be deprogrammed. We had a program addressing white supremacists, that we had programs, federal programs, that went towards funding organizations like these that de-radicalize people. And President Trump pulled the plug. What ultimately breaks that power structure in the South is enforcement, right? There has to be consequences. Over half our country needs to be reprogrammed. Not just 75 million people that voted for Trump, but the conservatives in this country. I have decided we really need camps for adults. And we need the kind of camps that you all run. I mean, really. And there's detention facility bids to build individual detention facilities in every state in the union. And then she goes on to say to me, well, Gigi, who do you think they're built for? And she says in this interview, they're for dissidents, American dissidents. የሚገርም ነው እንግዲህ አሁን ተመልከቱ። የበፊተኛው በመጀመሪያው ሎክዳውን ጊዜ ብዙ ሰው አልሰማቸውም። አሁን የሳይበር አታካሉ፣ ፓንዴሚክ አሉ፣ እንደገና ደግሞ ሳይበር አታካሉ። ስለዚህ ማአት ነው እንትኑና በዚህ አሁን ክሪፕል ሊያደርጉትና ሶሳይቱን ይህንን ናሬቲቭ ይህንን ትርክት የሚቃወመው ማለት ነው የሚቃወመው እሱን የሚቋጥሩበት ሎክዳውን የሚያደርጉበት ቦታ እያዘጋጁ ነው። አምሹር እዚህም ሀገር ትንሽ ጊዜ በኋላ እናወጣዋለን። እንደዛም ነው በዓለም ላይም እንደዚህ ነው። አሁን አካሄዱ የሚሄዱበትን አቅጣጫ ተመልከቱ። በጣም የሚገርም ነው። ይሄ ትራምፕ ስለተመረጠ ትራምፕ ያድነዋል ምናምን ውሸት ነው። አሁን አንዳንድ ሰው ኤሎን መስክ በጣም አሪፍ ነው ብሎ ሊናገር የሚፈልጋል። ሁሉም ዛሬን ቱጌዘር አውቀው ነው ጉድ ካፕ ባድ ካፕ እየተጫወቱ ነው። በላያችን ላይ ጉድ መጥፎ ፖሊስ ጥሩ ፖሊስ እየተጫወቱ ነው። ግን ዘር ሾፍሪንግ አስ ቱ ዋን ዳይሬክሽን ወደ ጨለማው ወደ ኒው ወርልድ ኦርደር አጀንዳ ነው እየተገፋን ያለ ነው። በዛም በዚህም አንድም ሰው እንዲያመልጥ እየተፈለገ አይደለም።
ያውላችሁ እንግዲህ DOD ዳይሬክቲቭ 524001 ሰፕቴምበር 27 አሁን እንግዲህ ቅርብ ጊዜ ማለት ነው የወጣው። ይሄኛው ደግሞ በጣም የሚገርም ነው። እያንዳንዱ አሜሪካዊ ካስፈለገ የመግደል ስልጣን ለዲኦዲው ሰጥቶታል። ተመልከቱ። በጣም ነው የሚገርመው። ዶክመንቱን ሁሉ አስቀምጥላችኋለሁ፣ አንብቡት። የአዲስ የወጣ እንትን ነው ዶክመንት ነው። ኢፌክቲቭ ከሰፕቴምበር 27 ጀምሮ ነው 2024 አሜሪካ መንግስት ያወጣው። ከአሜሪካ የምትመለከቱ ስለዚህ ሰምታችኋል። ካልሰማችሁ you need to read this one። የአሜሪካ መንግስት እንግዲህ አሜሪካ የሆነ ትልቅ በጣም ትሬት ውስጥ ስትሆን የሚወሰድ በኮንቲኒቲ ኦፍ ገቨርንመንት የሚተወሰድ ህግ ነው። ከ27 ሰፕቴምበር ጀምሮ ቀስ ብሎ እንትን ያለ የወጣ ህግ ነው። እኔ አሁን ወደዚህኛው ፔጅ ላይ ልሰዳችሁ 3.3 ዶክመንቱ 3.3 ሌቭልስ ኦፍ አውቶሪቲ የሚለው ጋር ሄዳችሁ ስታነቡ ሙሉን ዶክመንት አስቀምጥላችኋለሁ። ሲ ላይ ስትሄዱ assisting in responding with assets with potential for lethality or any situation in which it is reasonably foreseeable that providing the requested assistance may involve the use of force that is likely to result in lethal force, including death or seriously bodily injury. መግደል ይችላል። አሁን ያለምንም እንትን ይህ እንግዲህ ፖሊስ ስቴት ማርሽ አለው ሲሆን ነው እንደዚህ የሚቻሉ ምንም ነገር ባልተፈጠረ ጉዳይ ማለት ነው። ትራምፕ ላይ የተወሰነ ጥቃት ተደረገ፣ ሳይበር አታክ ሊመጣ ይችላል፣ ወይም ኒኩሌር ዌፐን ኢራን ወይም ራሻ ወይ ቻይና ልታደርግብን ትችላለች በሚል ማለት ነው። ይሄንን ማለት ነው የባይደን መንግስት ወደ ትራምፕ ሲያሸጋግረው ከመሸጋገሩ በፊት እችን አስቀምጦ ሄደ። አሁን ትራምፕ ደግሞ እኔ አሁን ዲሞክራቶችን ምናምን ወታደር ልቅባቸዋለሁ ምናምን ሲል እችኛዋን በኪሱ ከኋላ ጀርባ ይዞ ነው። እችኛዋን አይችላትም። አያችሁ፣ ይሄ እንግዲህ ይሄ ፖሴ ኮሜታተስ የሚባለውን አክት ማለት ነው። ፓሴ ኮሜታተስ የአሜሪካ መንግስት ማለት ነው በራሱ ህዝብ ላይ ያለ ፍርድ ቤት ትእዛዝ ያለ ምንትን ይህን ማድረግ አይችልም የሚለውን በ1876 የወጣውን ህግ ጥሶ ነው ማለት ነው። ዝም ብሎ ኮንስቲቱሽን ሊጣስ አይገባው፣ ግን ጥሰው ነው ያርጉት። ይሄ እንግዲህ ምን እንደሆነ ማንን ነው አሜሪካን እየመራ የሚለው በጣም ነው የሚገርመው። ይሄ እንግዲህ ሮን ፖል ይባላል። አሁን የምናገረውን ነገር ላይ የሚናገር ነው። አክቲቪስት ፊዚሻን እና ሪታየር ፖለቲሻን ነው። በዩናይትድ ስቴትስ ውስጥ ሪፕሬዘንታቲቭ ፎር ቴክሳስ 22nd ኮንግሬሽናል ዲስትሪክት ከ1976 እስከ 1977 ያገለገለ ነው። የሚናገረውን ስሙት። This is why he says, Ron Paul. But we want to start off with a headline from Zero Hedge. It's a pretty hot headline. U.S. military now is authorized to kill Americans on U.S. soil. That can't be possible. Yeah. This would open up the door for the careless use, and if more frequent and legal. It'll be legal now, so nobody will have to worry about that. Send in the troops. We need you to shoot a couple of these people. Send in these troops. We need you to kill these people. ወደ ማለት ጀምራሉ። ቪዲዮ የአንድ 2 ደቂቃ ቪዲዮ ነው። እተውላችኋለሁ ቴሌግራም ላይ። አይገርማችሁም? ይሄ ነው አሁን በግ የወጣው። this is ከባድ ነገር ነው። ታዲያ ብዙ ሰዎች ያዩዋቸውን የማጎሪያ ካምፖች የፊማ ማጎሪያ ካምፖች እየተሰሩ ያሉትን እየቀረጹ በየቴሌግራም በየትዊተር ፔጃቸው እየለጠፉ ነው። ከነኚህ ውስጥ አንዱ ይሄ ሳምሱ ሹ የሚባል ሰው ኦክቶበር 15 ያወጣው this is a FEMA camp located in Asheville NC locals living immediately in the vicinity በአካባቢ የሚኖሩ ሰዎች ናቸው። እንግዲህ ይህንን ያነሱት ከፍ ካለ ቦታ ወይ ፕሮባብሊ በድሮን ቀርጸውት ነው። እንደምታዩት ነው። ይሄው ቦታውም ያለበትን ቦታ እንግዲህ በሁሉም ስቴት ነው። ቅድም ሴትዮዋ በመግቢያ ቪዲዮ ላይ ያሳየኋችሁ የሚገርም ነው። look at this a FEMA camp located near you ተመልከቱ። በሙሉ እንግዲህ እየተሰራ ነው ማለት ነው። እየደረደሯቸው ነው። አንድ ሴትዮ ደግሞ እንግዲህ ሂድን ካሜራ ይዛ ሄዳለች። እሱንም ላሳያችሁ። በጣም የሚገርም ታይም ነው። የኢትዮጵያ መንግስት እንደዚህ ሆነ። አገራችን እኮ መሸሽቶ እንኳን መደበቂያ እንዳይኖር እየሆነ ነው። And we were asking about it, and they said it's a FEMA camp, and it's being leased
It's property that belongs to a trucking company, they thought. We actually did a little research and we looked into who owns this property, about an hour and a half west of Asheville. And they're putting a tornado shelter in here apparently. Got a delivery. So stick with us, we're gonna figure out what's going on. Maybe I can slide in with this truck. They won't see me. Are you guys private security? Yes, ma'am. You are? Who's your contract with? Strategic Security Corps. And who do they contract with? Let me call it. Do you guys know who your contractor is? We'll be able to answer all your questions for you. Who'd you say you're with, ma'am? Steel News? Roger. I'm Sean, executive producer. Hey, Jim. Nice to meet you, guys. I'm just going to let him do the talking. Yeah. Appreciate it. And I mean, just because I've never seen it before, I saw a bunch of these tornado. Yes. Yes. I don't know what, shelters. Tornado shelters. Yeah. Yes. Are you all expecting tornadoes here? We are not expecting tornadoes. We are. ቶርኔዶ በሌለበት ቶርኔዶ ሳትጠብቁ ለምንድን ነው እነኝን የምትገነቧቸው ሰፈራ ካምፖች እያለች ነው። Part of the package that goes out is to ensure that all the responders are safe. Right. And there's nowhere for people to take cover here. So it's just part of the operation that goes out. If there are tornadoes or bad weather that comes through, it's somewhere for them to go. Got it, because they're living in... Yes. Are they going to be in tents or mostly in trailers? Mostly in trailers. Mostly in trailers, yes. Okay. Yep. And what is the tornado shelter made out of? How does that manufacture? Do you know, is it steel or... Honestly, I don't know. I'm Okay. assuming it's የሚሰራውን steel. ሁሉ አያውቅም። I have not been in one ከምን yet. እንደሰረሩ አያውቅም። Okay. Where are the most of the responders? በጣም የሚገርም ነው። ይህንን እተውላችኋለሁ። ታዲያ እዚህ ጋር በጣም ይገርማል። ስለ ኮንቲኒቲ ኦፍ ገቨርንመንት ስናወራ ይህን አሜሪካ መንግስት አይደለም ከጀርባ ያለ የጨለማ ማህበረሰብ ነው ስል ከዚህ በፊት ስለ ጆን ኮልመን ዘ ክለብ ኦፍ ሮም ባለፈው ሁለት ፕሮግራም በፊት ሳወራላችሁ ነበርና በፔጅ 27 ላይ የተጻፈውን ላሳያችሁና እንቀጥላለን እና ፔጅ 27 እና እዚህ ጋር ማርክ አድርጌበታለሁ። በጣም ይገርማችኋል። እነኚህ ሰዎች የጨለማ ማህበረሰብ ከጀርባ ሆኖ ይህንን ነገር ሁሉ እንደሚያደርግ ምን ይላል እንግዲህ ክለብ ኦፍ ሮም ሴጣኒክ ሆነ the committee of 300 ከነሱ የወጣ ግሩፕ እንደሆነ የዓለም ህዝብ ቁጥሩ መቀነስ አለበት ምናምን መገደል አለባቸው ኢሊቶቹ ብቻ ዓለምን እየመሩ የሚኖሩበት አጀንዳ የሚያንቀሳቀስ እንደሆነ ባለፈው ስናገር ነበርና እንግዲህ ጆን ኮልመን በዛ ላይ ነው የጻፈው። ምን ይላል? The December 5, 1980 follow-up of the original Club of Rome meeting in Washington, D.C. endorsed and accepted the Club of Rome's Global 2000 report, a blueprint for global genocide. በሁለት የሚገርም ነው። በ1980 ያጸደቁት ማለት ነው ግሎባል ጄኖሳይድ ግሎባል 2000 ሪፖርት የሚባለው I don't know if you can see it. Okay. እንግዲህ ያው ይታያችኋል። እኔ በእንት ያሰመርኩበት ተመልከቱት። አስቀምጥላችኋለሁ ወይ መጽሐፉን ገዝታችሁ አንብቡት። Endorsed the report called for the days of 2 billion people by the year 2010 በ2010 ማለት ነው። አሁን አልፈነዋል። እንግዲህ አሁን ማአት ህዝብ እንግዲህ በምን ምክንያት እንደሚሞትም እኛ አናውቅም። በበሽታው በመናምን 2 ቢሊዮን የዓለም ህዝብ እንዲቀነስ ነው የወሰኑት። The days of 2 billion people by the year 2010. Hence the title. There is much evidence to tie the plan into several catastrophic events that are taking place throughout the world, like the recent disasters, earthquakes, ምናምን አብሮ ነው የሚያዘው። ፊማ ከዚህ ጋር ነው ያለው ምንለው ዝም ብለን አይደለም። አያችሁ ይሄ መጽሐፍ ገዝታችሁ አንብቡት። ጆን ኮልመን ዘ ክለብ ኦፍ ሮም በጣም ይገርማል። ከዚህ ጋር አብሮ አንደችኛዋን ደግሞ እናንብብና እንመለሳለን። የጨለማ ማህበረሰብ አብሮ እንደሚሰራ ይህንን ደግሞ ስናይ ለምንድን ነው የሚያደርጉት ይህን የሚለውን ነገር ደግሞ ይሄ ደግሞ በገጽ 62 ላይ ታገኙታላችሁ። ምን ይላል ደግሞ an example of what I mean was provided by Colonel Mandel House, the controller of President Wilson and Roosevelt ጋር የሚሰራ የነበረው ሰውዬ ኮሎኔል ማንደል የሚባል ሰውዬ ምን አለ ነው የሚለው
ሃውስ በሱ መጽሐፉ በጻፈው ሮት አ ቡክ ፊሊፕ ድሩ አድሚኒስትሬተር በሚባል መጽሐፉ supposed in the fiction መጽሐፉ but in reality a detailed account of how the secret government of the United States was to be sold into slavery in the new world government የአሜሪካ ህዝብና መንግስት ራሱ በኒው ወርልድ ገቨርንመንት ስር በጨለማ ማህበረሰብ እንደ ባሪያ እንደሚሰጥ ነው እንግዲህ የተጻፈው የዛን ጊዜ አያችሁ ለዚህ ነው ነገሮችን ማየት አለብን ታዲያ ይሄን ፊማ እንትን ላይ አብሮ ነው ትሬኒንጉን የሚወስደው እንዳልኳችሁ በኦክቶበር 2024 አሁን ማለት ነው እንግዲህ አሁን ኦክቶበር አይደለም ዛሬ 19 ነው ዛሬ በኦክቶበር በዚህ ወር ግን የሃይማኖት መምህሮች ስልጠና ሰጥቷቸዋል የሆነ እንግዲህ እልቂት ጥፋት ምናምን ይመጣል እና እንደዚህ አይነት ዲዛስተር በሚሆንበት ጊዜ ከፊማ ነው ያሰለጠናቸው እንዴት ህዝቡን መንከባከብ እንዳለባቸው ኢንጌጅ ፌስ ቤዝድ ኤንድ ኮሚኒቲ ኦርጋናይዜሽን ፕላኒንግ ኮንሲደሬሽን ፎር ኢመርጀንሲ ማኔጀርስ ተብሎ በዚህ አይነት መልክ አንብቡት ኤክስፓንዲንግ ቪውስ ኦፍ ፌስ ቤዝድ ኮሚኒቲ ኦርጋናይዜሽንስ እንግዲህ የኛ ሃይማኖት ሰዎች በአሜሪካ ያሉት እዚህ ተጋብዘው የፊማ ትሬኒንግ ወስደው እንደሆነ አላውቅም በዚህ ሀገር ግን የወሰዱ አይመስለኝም እንግዲህ how to engage how to plan exercise እንደ ሰስቴን ከችግሩ መውጣት እንዳለባቸው የሚጠበቅ ነገር አለ ማለት ነው ይሄንን ሲያደርጉ ነበር ማለት ነው ቤተሰቦች ከባድ ነገር ጊዜ ነው ያለነው ከባድ ጊዜ ነው የጨለማ ማህበረሰብ በቅድ የሚፈልገውን እያደረገ ነው አሁን ይሄ በሁሉ ወረርሽኙ ጠኔው እንዲፈጠር ማድረጉ ምግባችንን ለመቆጣጠር ማድረጋቸው በየትኛውም የዓለም ክፍል አይቅረን ብለው የመራመዳቸው ጉዞ በሙሉ አንድ ነገር ያሳየናል የሚያሳየን ምንድነው ዲያብሎስ ትንሽ ጊዜ እንደቀረው አውቆ የሚውጠውን ያገኝ ዘንድ እንደ ደጎል አንበሳ በስራችሁ ያናፋል የተባለው ጊዜ በጣም ከመቼውም በላይ አሁን መሆኑን ነው የምናየው አሁን ድሮ ቢሆን ኖሮ በቃ በሚሆንበት ጊዜ ሸሽተን ወደ ሀገራችን ሄደን እንደበቃለን እንዳንል ራሱ ማለት ነው በጣም በሚያሳዝን ሁኔታ አሁን ይሄንን እንኳን በቅጡ የማይገነዘብ አስተዳደር በኢትዮጵያ ላይ ተቀምጦ ማለት ነው ዛሬ የምንፈራቸው በሩቅ ሆነውም ያየን እንኳን ህዝቡ የምናያቸው የነበሩ እንደነ ቢል ጌትስ ያሉ ሰዎች ዛሬ ነፃ መብት አግኝተው ማለት ነው እንደፈለጉ ሊያደርጉ እንደገና በአስተዳደር ደረጃ እነ ቶኒ ብሌር የጨለማውን መንግስት ሐሳብ በደንብ በህዝቡና በአገሪቷ ላይ ሊተገብሩ ዛሬ በቃ ምድር ላይ ወርዶ የምናይበት ሰዓት ላይ ነው የምንገኘው ስለዚህ ወደ ኢትዮጵያ ሸሽቶ የሚለውንም ታይም ራሱ እንኳን የማናገኝበት ታይም ላይ ነው ያለነው ጊዜው በጣም ከባድ ነው ወገኖች አዎ ሁላችንም በነፍስ ወከፍ ማለት ነው ይሄንን ስርዓት ግሎባል የጨለማ ማህበረሰብን ስርዓት በተለይ በሀገራችን ገና አሁን እየጀመረ ነውና እንዴት ነው ዲጂታል አይደንቲቲ በዚህ በትን ባለበት መልኩ በተጣመመ መልኩ ማለት ነው እንግሊዞች ሳይፈቅዱ አሜሪካኖች ሳይፈቅዱ በእኛ ሀገር ህዝብ ላይ ኢምፕሊመንት ሲደረግ ያውም እንደዚህ በጣም በተፋጠነ ሁኔታ ከዚህ ጋር አብሮ ዛሬ ብዙ ነገር ነው እንግዲህ ያየ ነው ሰሞኑንም እያየን ያለ ነው ይህን ሁሉ ነው ዛሬ መቃወም መቻል አለብን እንደው ትንሽ አፍታ የምንሸሸግበት ጥግ እናገኝ እንደሆን ያለበለዚያ በጣም አስቸጋሪ ነው ግን ይህን ሁሉ እያልን ታዲያ ማለት ነው የእኛ ደግሞ አምላካችን እንግዲህ ባለ ብዙ እልፍ መላእክት ቅዱሳን አባቶች ቅዱሳን መላእክት ያሉት አምላክ ነው ያለና እሱ ከኛ የሚጠብቀው አንድ ነገር ብቻ ነው በፍጹም ልባችን በፍጹም ንስሐ በፍጹም እንባ ወደ እሱ መመለስ እንደ ህዝብ በያለንበት ሀገር ሆነን የዛን ጊዜ እግዚአብሔር ለእኛ መንገድ አለው ከእናንተ ጋር ያለው ከነሱ ጋር ካለው ይበልጣል የሚል አንድ ነገር ያሳየናል እና እሱን ለማድረግ በሁለቱም መንገድ መትጋት መቻል አለብን አንደኛ ከፈጣሪያችን ጋር በመጣበቅ ሁለተኛም ደግሞ እውነት የትም የክፋት መንፈሳዊን ሰራዊትን ተግባርና ድርጊት የጨለማ መንግስታትንም ተግባርና ድርጊት ኢምፕሊመንት ለማድረግ የሚጣደፉ በሀገራችን ኢትዮጵያውያንም ኤርትራውያንም ፈረንጆችም ምንም ቢሆኑ ማለት ነው በውጭም በውስጥም ይህንን በምናይበት ሁሉ ልንጸየፍና ዞርበል ወይ ግድ እኛ ሀገር ላይ እኛ ህይወት ላይ ሊሰርጽ አይገባውም እኛ የምንቃወመው ነው
እንደዚህ ሆና በእንደዚህ አይነት መንገድ ኢትዮጵያ ተበለጽጋለች እያልከኝ ነው? ባትበለጽግ ቢቀርብኝ ነፍስ የሚያስነጥቅ ስልጣኔ እኛ አንፈልግም። ይህ ስልጣኔ አይደለም ሰይጣንነት ነው ልንለው ይገባል። ይህንን የሚሉትን ሰዎችን ሁሉም ቦታ ልናገላቸው፣ ልናርቃቸው፣ የፈለገ ባለስልጣን ይሁን ልንርቅ ይገባል። ምክንያቱም ይሄ ከባድ ነገር ነው። ነገ ልንቀለብሰው የማንችልበት አደገኛ አካሄድ እየሄዱ ነው። ሰዎች በዓለም ላይ የተናገሩ ነው። ከማንኛውም ዘር፣ ከማንኛውም ብሔር፣ ከማንኛውም አገር፣ ከማንኛውም ዜግነት ይኸው እንግዲህ ዛሬ እንኳን እንዳየነው በዛሬ መርሃ ግብራችን እየተናገሩ ነው። የእኛ በአገር ቤት ያሉ ምሁራኖች እንግዲህ 3 አይነት ነው የሚታዩኝ። አንዳንዶቹ አውቀው የተኙ ናቸው። ምግባቸውን፣ ስልጣናቸውን፣ ከንፈርታቸውን እስካገኙ ድረስ ምንም አይመስላቸው። እነሱ ለራሳቸውም ቤተሰብ ለልጆቻቸውም ወደፊት ተስፋ ምንም የማያስቡ ናቸው። በቃ ምንም they don't care። ሁለተኞቹ አይነቶች እንቅልፍ ላይ ናቸው። እነሱ ምንም እንትን ማድረግ እነሱም እንቅልፍ ላይ ስለሆኑ እንጃ እንግዲህ ምን እንደሚቀሰቅሳቸው። ሌሎቹ አይነት አብረው የሚሰሩ ናቸው። አብረው የሚሰሩት በሚዲያውም ይህንን ፕሮፓጋንዳውን እየሰሩ ያሉ ህዝቡን የማጠብ ስራ ላይ ባለፈው እንግዲህ ቻርት አሳይቻቸዋለሁ። እሱ ላይ የተሰማሩ አሉ። እነሱን እንግዲህ የተኛውን ለመቀስቀስ መሞከር፣ የመጀመሪያውን ደግሞ ምናልባት ምቾት ካለበት ግድ የለም ወንድሜ፣ ነገ እኮ አላየም እንዴ ካለፈው ታሪክ አትማርም? ነገ እንደዛ መንገድ እኮ የጦይቱ በኋላ ደብቁኝ ብለዋል፣ እባክህ ተመለስ ማለት። ይህን ግን ሙሉም በሙሉ ክዶ በቃ ጭልጥ ብሎ ማለት ነው ዲያብሎስ በራው ላይ እንትን በቃ የዲያብሎስ እንትን ስራ እንዲሰራበት የፈቀደውን እሱ በቁሙ በስጋው ነው የለም ተወስዷል። ስለዚህ እሱ አይመለስም። ስለማይመለስ እሱን መራቅ ነው፣ መጸየፍ ነው። ከአንተ ጋር አብሬ አልሄድም፣ እግዚአብሔር ይሁን አንተ እኔ እንጃ ለምን እንደሆንክ ማለት ነው። እነዛ ብለን መንቀሳቀስ መቻል አለብን። ይሄ ነው፣ ያለበለዚያ አስቸጋሪ ነው። ግን ከዚህ ሁሉ ተነጋግረን ማለት ነው ወይ ወገኖችን ተነጋግረን እንግዲህ አስቡት። አሁን ኢንተርቴንመንት አይደለም፣ ዛሬ ያቀረብኩላችሁ ኢንተርቴንመንት አይደለም፣ የምንስቅበት የምንዝናናበት ፕሮግራም አይደለም። ይሄ ፕሮግራም የምንነቃበት ፕሮግራም ነው፣ የምናነቃበት ፕሮግራም፣ ዘመኑን የምንዋጅበት ፕሮግራም ነው። ስለዚህ በተሰባሰባችሁበት አንድም ሁለትም ሶስትም አራትም ሆናችሁ በምትወያዩበት በስልክ መስመር በምትነጋገሩበት ጊዜ አደራ ይህን ነገር የተነጋገራችሁበት ህዝቡም እኛም ሁላችንም እንድንነቃቃ በተነቃቃ መንፈስ የምንሄድበትን ነገር መጀመር መቻል አለብን። ግራስሩት ሙቭመንት ማለት ይሄ ነው። ይህን ታዲያ በምናደርግበት ጊዜ ይሄ ለቅንነት ነውና ለወደፊት ትክክለኛ እግዚአብሔር ስላሰበልን አይነት ኢትዮጵያዊ ነውና ለወደፊት ለልጆቻችንም ነውና ይሄን በምናደርግበት ጊዜ ሃይማኖት፣ ብሔር፣ ዘር ምናምን ሊገድበን አይገባም። ክፉን እርኩስን አካሄዱንም በተገኘንበት ሁሉ በሕይወት ዘመናችን በምንኖርበት ጊዜ ልንቃወመው ከማንኛውም ሃይማኖት ጋር ብንሆን ሊገባል። ስለዚህ ይህንን አድርጉ። በተረፈ ኤሶፕ ኢትዮጵያን እንግዲህ ይሄ እንትኑን ፕሮጀክቱን እየተመዘገባችሁ ናቸው። ግን ኢንቨንተሮችና ኢንቨስተሮች እየተመዘገባችሁ አይደለም። በጣም ቀላል ነገር ነው እኮ ለምንም እንደማትመዘገቡ። በተለይ ኢንቨስተር ውስጥ እንደው መጀመሪያ ፕሮጀክታችሁን አይቶ ማመን አለበት። እያተመዘገበ ያለው ለዛ ሊሆን ይችላል። ኢኖቬተሮቹ አይዲያ ያላችሁ በአነስተኛ እንትን የእጅ ኢንዱስትሪ ላይ እየተንቀሳቀሳችሁ ያላችሁ ወይም ፕሮጀክት ነድፋችሁ የተወሰነ የገንዘብ የሐሳብ እገዛ የሚያስፈልጋችሁ ወገኖቻችን በውጭም በሀገር ውስጥ ያላችሁ አረ ተመዝገቡና ኢንቨንተር የሚለው ላይ ገብታችሁን ተናርጉ። ስትሬት ፎርወርድ ነው። ራሳችሁን አይዲያችሁን አስቀምጡ። ከዛ የእናንተ እዛ ላይ ማስቀመጥ ኢንቨስተሮቹን ደግሞ እንዲመዘገቡ ያደርጋል። አሁን ባለኝ መረጃ እንጃ መቶም እንኳን መድረሱን የተመዘገበ በሰፖርተር ፔጅ ማለት ደረጃ። ከዛ በላይ ቀላል እኮ ነው። በሰፖርተርነት ተመዝገቡ። ኢንቨንተርም ከሆናችሁ አይዲያችሁን ኢንቨንተር ስር እንግዲህ ስራ አዲስ ስራ ያላችሁ እየሰራችሁ ያላችሁ ወይም እየሰራችሁበት ነው። አሁን ግን ከዛ በላይ መውሰድ የምትፈልጉ የገንዘብ የምክር ኤክስፐርቲስ እርዳታ የሚያስፈልጋችሁ እናንተ እዛ ላይ ቪዲዮም ይቀበላል፣ ጽሁፍ ይቀበላል። እንግዲህ ድረገጹ እዛ ላይ አስቀምጡ፣ ተመዝገቡ። እስኪ በሚቀጥለው ሾው በመገባበት ጊዜ ተመዝግባችሁ ላገኛችሁ። እንግዲህ ፈረስ ያደርሳል እንጂ አይዋጋም ነው። ስለዚህ ያ ደግሞ እኔ ጋር ራሱ እንኳን
አሉ አሁን ፓይፕላይን ላይ ኢንቨስት ማድረግ የሚፈልጉ አንዱ ለሰዎች እናንተ ካላስቀመጣችሁ እነሱ ጠንቋ አይደሉም እንግዲህ ፈልገው እናንተ በመላመት እገሌ ያስፈልገዋል የሚሉት ወይም ፕሬዲክት የሚያደርጉት ጠንቋ የሚለው ቃል ለዛ ጥልኝ ለማንኛውም ስለዚህ ያንን አድርጉ በዛ እንትን በሉ እና ወገኖቼ ይሄ ነው ከዛ በተጨማሪ ኢትዮጵያን እንደግፋለን ድህረ ገጹን ፕሮጀክት የምትሉ ከሆነ ያው እንደምታዩት የጎፈንድም ያለ እየረዳችሁ ነው እግዚአብሔር ይስጣችሁ ምን መርዳትም ትችላላችሁ በዚህ ስካን አድርጋችሁ እናመሰግናለን በተረፈ የዛሬውን መርሃ ግብር በዚሁ ፈጸምኩ ጥያቄያችሁን አስተያየታችሁን እናያለን ለብዙዎች እንዲዳረስ አድርጉ እግዚአብሔር መልካም ፈቃዱ ከሆነና ወንድማችን ከተመቸው ወንድማችን ቢኒያም ሽታይ በዩቲዩብን በቲክቶክ አይ ቲንክ ውይይት እንዳረግ በዚህ በዲጂታል ከረንሲውና በሲቢዲሲው ጉዳይ ላይ አስቧል ከተመቻቸለትና እግዚአብሔር ከፈቀደ ወደ ሰኞ አካባቢ እኖራለሁ ብዬ አስባለሁ ከዛ በፊት ካላገኘኋችሁ ማለት ነው ነገ ምናምን ካተገናኘን በተረፈ የዛሬውን ፕሮግራም በዚሁ ፈጸምኩ በእኔና በባለቤቴ ስም ሁላችሁንም ተሰናበትኳችሁ አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት ያደረሰን ክብር እግዚአብሔር ክብር ምስጋና ይግባው ያው እግዚአብሔር ክብር ምስጋና ይግባው በያለንበት ሁላችንንም እግዚአብሔር ይጠብቀን ወላዲተ አምላክ ቅድስተ ቅዱሳን ማህደረ መለኮት የጌታችን እናት የኛ እናት አገራችንን ህዝባችንን ሁላችንንም በያለንበት ተጠብቀን አምላካችን የተሻለ ጊዜ ያምጣልን በጸሎት ትጉ እኔንና ቤተሰቤን በጸሎታችሁ አስቡን ሰይፈ ሚካኤልንና ቤተሰቡን በጸሎት አስበው ያላችሁ በጸሎት ሰዓታችሁ አስቡኝ ደስ ይለኛል እሱን ብታረጉልኝ ትረዱኛላችሁ ትልቅ እርዳታ ነው ለኔ ደሞም እያደረጋችሁልኝ እንደሆነ እያወቅኩ ነው እናንተም እየነገራችሁ ነው እግዚአብሔር የተመሰገነው በተረፈ የዛሬውን ፕሮግራም በዚህ ፈጸምኩ ቸሩ ነው የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው The Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው። መቼም ነጥቷለን አለ ምክንያት አመጣ ጆሮ ያለው ቢኖር ይስማ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free.